ጊዜያችንን እግዚአብሔር አመቻችቶልን ተገናኝተናል። ከወንድማችን ጋር የጀመረውን የእግዚአብሔርን ሀሳብ ለመቀጠል አሁን ባለንበት ሰዓት ላይ የራእይን መጽሐፍ እያጠናን ያለ ነው። ባጠናነው መጽሐፍ ባለፈው መግቢያውን ትንሽ ለማለት ሞክሯል። ዛሬ ደግሞ የቀጣዩን ሀሳብ እንነጋገራለን። እንደ እግዚአብሔር ፈቃድ ደግሞ ነገ እንቀጥላለን እና ጥያቄዎች የተነሱ ጥያቄዎች አሉ። የተነሱትን ጥያቄዎች አቀርብላለሁ፣ ግን ከዛ በፊት ጸልየን ብንጀምር ደስ ይለኛል። ጊዜውን ለመንፈስ ቅዱስና ለአንተ እሰጣለሁ። መልካም። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። የኢየሱስ ክርስቶስ ዛሬም ነገም ለዘላለምም ጌታ ነው። ይሄ የእግዚአብሔር ቃል ነው። የምንነጋገረው ሁሉ እንደ እግዚአብሔር ቃል እንዲሆን መጽሐፍ ቅዱስ ይናገራል። ከራሴ የሆነውን ሳይሆን እግዚአብሔር የራሱን ቃል እንዲናገር ለጌታ ለመንፈስ ቅዱስ አሳልፎ ይሰጣለሁ። ጌታ ሆይ አንተ እንድትረዳን፣ አባታችን ሆይ እኛ ሁላችን የአንተ ልጆች ነን። ሁላችን ደግሞ ወንድማማቾችና እህታማቾች ነን። ሁላችን በአንተ ደም በጌታ በኢየሱስ ክርስቶስ ደም የተዋጀነ ሁላችን የአንተ ሕዝብ የአንተ መንግስት ነን። ቃልህን ግለጥልን፣ ቃልህን አስተምረን፣ አንተ አግዘን፣ አንተ ምራን፣ አንተ ገስጸን፣ አንተ ሊሆን ያለውን ለወደፊት የገለጥከውን በዚህ በራእይ መጽሐፍ አንተ አስተምረን። በጌታ በኢየሱስ ክርስቶስም ሁሉን አሳልፎ ይሰጣለሁ። ሁላችን እንድትባርከን፣ እንድታስተምረን፣ እንድትመራን መንፈስ ቅዱስ እንለምናሃለን። በኢየሱስ ስም አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። ባለፈው ጊዜ የተጠየቁትን ጥያቄዎች አንዳንድ ጥያቄዎች የተነሱ ነበረ። ያው ምዕራፉ ላይ ግን አልደረስንባቸውም፣ ግን ሀሳቡን ትንሽ ነክተህላቸው እንድታልፍ ነው። ባለፈው አንዱ ከተጠየቀው ጥያቄ መግቢያውን በደንብ ቢሰጠን የሚል ነበር። መግቢያው ላይ አሁንም ያለነው መግቢያው ላይ ስለሆነ ተጨማሪውን ሀሳብ ዛሬ ፍቅ በምትቀጥልበት እሱም ብዙም አለንም። ሁለተኛው ራእይ 4 ላይ ያለው የተጻፈው ከ6-9 ባለው ስለ እንስሶቹ መልክና ለእግዚአብሔር ስለሚሰጡት ክብር ይናገራል እና እዚህም በምድር ላይ ያሉት በእግዚአብሔር ፊት የመሆን እድል አላቸው ማለት ነው ወይ የሚል ጥያቄ ተጠይቀሃል። ሁለተኛው ጥያቄ የተሰወረ መና፣ ነጭ ድንጋይ፣ ሌላ አዲስ ስም ማለት ምን ማለት ነው የሚለውን እሱን ትንሽ ብታብራራልን። ሶስተኛው ጥያቄ ዳን ወጥቶ ራእይ 7 ላይ ያለው ማለት ነው። ዳን ወጥቶ በዳን ፈንታ የዮሴፍ ልጅ ተተክቷል እና ይህንንስ እንዴት ታየዋለ? ዘፍጥረት ላይ የሚነግረን አለ፣ ዘውልቁ ላይ የሚያሳየን ነገር አለ እና ከዚህ ቃል ጋር እንዴት ታያይዘዋለ? እንዴት ታገናኘዋለ? ወይም ደግሞ እንዴት ነው የተረዳኸው የሚል ጥያቄ መጥቶልሃል። እነዚህ 3 ጥያቄዎች ናቸው የቀረቡት። መልካም። በመጀመሪያው ጥያቄ ላይ እጀምራለሁ። የመጀመሪያው ጥያቄ በዚህ በራእይ ምዕራፍ 4 ላይ በጣም የሚያስገርም ዮሐንስ ምን ይላል? ወደ ሰማይ ና፣ ከዚያም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገር የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳያለሁ አለኝ። እንግዲህ ዮሐንስ ሲጀምር በመንፈስ ነበርኩ ይላል። በጌታ ቀን በመንፈስ ነበርኩ ይላል። ከዛ በኋላ አሁን የማሳይህን እና ከዚህ በኋላ ሊሆን ያለውን ነገር በመጽሐፍ ጽፈ ለ7 አብያተ ክርስቲያናት ላክ ነው የሚለው ጌታ። ከዛ በኋላ ምዕራፍ 4 ላይ ስንሄድ በጣም ደግሞ የተለየ ነገር ነው የምናየው። የተለየው ነገር ምንድን ነው? ና በሰማይ የተከፈተ ደጅ አየሁ ነው የሚለው። በሰማይ ያለውን ነው የሚያየው። በቀጥታ በሰማይ ያለውን የእግዚአብሔርን ክብር መጋረጃ ክፍት አድርጎ ነው የሚያሳየው። መጨረሻው ምን እንደሚመስል አምልኮ ምን እንደሚመስል ነው የሚያሳየው እዛ ቦታ ላይ እና የአምልኮ ከፍታ ብንለው ይሻላል፣ የአምልኮ ስታንዳርድ ብንለው ይሻላል። ይሄ ራእይ 4ንና 5ን ማለት ነው። በተለይ 4 ላይ ከዛ በኋላ ምንድን ነው የሚለው? በዙፋን አየሁ ይላል። በዙፋኑ ላይ ደግሞ ተቀማጭ ነበረ ይላል። ይሄ ዙፋን የሚለው ሰፊ ነው። በዳንኤል ላይም በኢሳያስ ምዕራፍ 6 ላይም ኢሳያስ አይቶታል ይሄን። ሕዝቅኤልም በሕዝቅኤል ምዕራፍ 1 ላይ አይቶታል። ሕዝቅኤል ምዕራፍ 1ን ስታነቡት በጣም የሚያስገርም ነው። ሰማያዊውን ክብር በምድራዊ ቋንቋ ነው የሚገልጠው። ሰማያዊው ክብር በምድራዊ ቋንቋ ልትገልጡት ብትሞክሩ እንዴት ከባድ ነው። ስለዚህ እንደ እያለ ነው የሚናገረው። እንደ እንስሳ የሚመስል አየሁ፣ እንደ ውሃ የሚመስል አየሁ እያለ የሰማዩን ክብር ነው የሚናገረው። በተለይ ይሄን እንግዲህ በተለይ በብሉይ ኪዳን የነቢያት መጽሐፍት ላይ ነው የምናገኘው። የሰማዩ ክብር ነው የሚያሳየው ማለት ነው። ከዛ በኋላ ዙፋን አለ፣ በዙፋኑ ላይ ተቀማጭ አለ፣ እግዚአብሔር አለ። በዙሪያው ደግሞ ምን አሉ ይላል? ዙፋኖች አሉ ይላል።
በትንሾቹ ዙፋኖች ላይ ደግሞ ተቀማጭ አለባቸው። እነሱ 24ቱ ሽማግሌዎች ናቸው ይላል። እነኚህ 24 ሽማግሌዎች ሰዎች ናቸው። ሰዎች ማን ማን እንደሆኑ አይጠቅስም። ነገር ግን አንዳንዶች 12ቱ የያዕቆብ ልጆች እንደገና 12ቱ የበጉ ሐዋርያት የኢየሱስ ክርስቶስ ሐዋርያት ሊሆኑ ይችላሉ ይላሉ። ሌላም ይባላል። ግን ዋናው ግን ስማቸው እዚህ ላይ አልተጠቀሰም። ነገር ግን በዙሪያው 24 ሽማግሌዎች አሉ፣ በዙፋን የአክሊል ያላቸው። ከዛ በኋላ ሰባቱን መናፍስት አየሁ ይላል። ይሄ መንፈስ ቅዱስን ነው የሚያየው። አሁን ወደ ተጠየቀው ጥያቄ እየሄድ ነው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል፣ በዙፋኑ ዙሪያ፣ በፊትና በኋላ አይኖች የሞሉባቸው አራት እንስሶች ይላል። አራት እንስሶች የሚለውን እዚህ ላይ ያስምሩበትና እነኛ አራት እንስሶች የሚለው እንስሳት አይደሉም። ደፍነትሊ እንስሳት አይደሉም። እንስሳት ሳይሆኑ አራት እንስሳት የሚለው እነኚህ መላእክትን ነው የሚናገረው። እዚህ ላይ መላእክትን ነው። ሱራፌል ይሁኑ ኪሩቤል ይሁኑ እዚህ ላይ አይናገርም። ሕዝቅኤል ኪሩቤል እንደሆኑ ይናገራል። ነገር ግን እዚህ ላይ ግን አይጠቅሳቸውም እነማን ማን እንደሆኑ ማለት ነው ስላልተጻፈ። አሁንም ግን የእግዚአብሔርን ክብሩን የሚያጅቡ ክብሩን በክብሩ ዙሪያ ያሉ በዙፋኑ ዙሪያ ያሉ ምንድናቸው? እነኚህ መላእክት ናቸው ማለት ነው። መልካም ፊታቸውን ይናገራል። በፊትና በኋላ ብዙ አይኖች የሞሏቸው ናቸው ይላል። ይሄም እንዳልኳችሁ ስለ መላእክትና ስለ እግዚአብሔር ክብር ሲናገር ብዙ ቦታ ላይ አለ። ከዛ በኋላ መልካቸውን ይናገራል። የመጀመሪያው ፊተኛው እንስሳ አንበሳን ይመስላል ይላል። አሁንም ይሄ አንበሳ ማለት አይደለም፣ አንበሳን ይመስላል ነው የሚለው። በራእይ መጽሐፍ ላይ ሰማያዊውን ክብር በምድራዊ ቋንቋ ለመናገር እንደ ማለት አለበት ዮሐንስ። ባለፈው ነግሬያችሁ ከሆነ አውሮፕላን አይቶ የማያውቅን ሰው ስለ አውሮፕላን ለማስረዳት ምን ብላችሁ ነው የምትናገሩት? አሞራ ይመስላል የሚበራውን አሞራ ብላችሁ ነው የምትጀምሩት ማለት ነው። እንደ አሞራ ነው የምትሉት፣ እንደሚለው ለዛ ነው ላይክ። ስለዚህ ሁለተኛው ደግሞ ምን ይመስላል? ጥጃን ይመስላል። አንበሳ የሚለው ጥንካሬ ነው የሚያመለክተው ይባላል። እንደገና እሱን በተለያየ ቦታ አንበሳ በጥንካሬ ስለተመሰለ ማለት ነው። ይሄ ደግሞ ኦክስ ወይ ደግሞ ጥጃ ወይ ከብት ወይ በሬ ይላል። ኦክስ ይላል ሌላ ቦታ ላይ። እዚህ ላይ ካፍ ነው የሚለው፣ ጥጃ ነው የሚለው። ሶስተኛው ሂዩሚሊቲውን ነው የሚያሳየው ይላሉ። ሶስተኛው ደግሞ እንስሳ እንደ ሰው ፊት ነበረው ይላል። ለሰው እግዚአብሔር የሰጠውን እውቀት ለሰው የሰጠውን የማሰብ ከሌሎቹ ተለይቶ ሰው ነው የማሰብ የማድረግ የመናገር የተሰጠው ማለት ነው። እሱን መላእክትም አላቸው። አራተኛው እንስሳ የሚበረውን ንስር ይመስላል። ይሄን ፍጥነታቸውን መታዘዛቸውን በሰማይ ላይ ያሉ መሆናቸውን ነው የሚናገረው። አራቱ እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። ኢሳያስ ስድስት ላይም አለ፣ ሕዝቅኤል አንድ ላይም አለ። ስለዚህ ከዛ በኋላ እነሱ ምንድን የሚሉት ቅዱስ ቅዱስ ነው የሚሉት። አሁን እነኚህ ቅዱስ ቅዱስ የሚሉት አምልኮ ነው ማለት ነው። መላእክቱ አምልኮ ነው የሚያቀርቡት፣ በሰማይ ነው የሚያቀርቡት። ጥያቄው በምድርስ እኛን ይሄን እናደርጋለን ወይ ነው አይደለም? በምድር ያሉት እነኚህ ወይ ደግሞ በምድር ያሉት በምድር ያለ ነው ይሄን እናደርጋለን ከሆነ አፋኑ ፊት በምንሄድበት ጊዜ በዙፋኑ ዙሪያ የኛ ስራ ቅዱስ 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 የሰራዊት ጌታ እግዚአብሔር ሁሉ በአንተ ክብር ተሞልቷል ነው የምንለው። ኢሳያስም እንደዛ ነው ያለው። ኢሳያስ ማየ ይላል። ከዛ በኋላ ምን የሚል አየ? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብር ተሞልታለች፣ አንተ ሁሉን ፈጥረሃልና ስለ ፈቃድ ሁሉ ሆነዋልና። ያምልኮ አያችሁ፣ ከፍታውን አያችሁ። ይሄን ነው የሚያሳየው። ይሄን እኛ ራሱ በምድር ላይ ሆነን ፍጹም እንኳን ባንሆን ፍጹማን ባንሆን፣ ነገር ግን በበጉ ደም ተዋጅተን ዕብራውያን ላይ አለ። ይሄ ደግሞ የቀረብ ነው ወደ ተራራው አይደለም ይላል። እዛ ቦታ ላይ ወደ ሲና ተራራ አይደለም፣ ወደ ሰማያዊቷ ኢየሩሳሌም ነው። በእምነት እኛ በእምነት በምድር ሆነን ቅዱስ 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 እንለዋለን፣ እናመልከዋለን። ነገር ግን ደግሞ ፊት ለፊት በዛ ቦታ ፀሐይና ጨረቃ የሉም ይላል። በጉ ራሱ ያበራላቸዋል ይላል። ፊት ለፊት ደግሞ እኛም እናመልከዋለን። እንግዲህ ጥያቄው በምድር ላይ ያለ ነው እኛ በሰማይ ደግሞ የማምለክ እድል አለን ወይ? አዎ በምድርም አለን፣ አሁን በሰማይም አለን። በአንድ ሺው ዓመት የእግዚአብሔር የኢየሱስ ክርስቶስ መንግስት ላይም በጉን በዙሪያው እናመልከዋለን፣ በሄደበት እንከተለዋለን። እርሱ እመራቸዋለሁ ይላል፣ በመካከላችሁ እሆናለሁ ይላል። ስለዚህ ይሄን ሳላሰፋ ይሄን ተናግሬ ባልፍ ነው የሚሻለው። ጥያቄው ካልተብራራ በኋላ መምጣት እችላለሁ። ያለው ጥያቄ ስለ
የተሰወረ መና የሚል ነው። በይሄ ደግሞ ራእይ ምዕራፍ ሁለት ላይ ነው ያለው። እንግዲህ በራእይ ምዕራፍ ሁለትን ነገ እናብራራዋለን። ራእይ ምዕራፍ ሁለት ነገ እንጀምራለን። ነገ በኤፌሶን ቤተክርስቲያን እንጀምራለን። ግን ይሄ ቃል ያለው ምንድን ነው? ሁለት 17 ላይ ነው ያለው። አዎ የሚሰማ ጆሮ ያለው ይስማ ይላል። መንፈስ አብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ ይላል። ከዛ በኋላ ነጭ ድንጋይም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የማያውቀው የሌለ አዲስ ስም ተጽፏል ይላል። እንግዲህ መጽሐፍ ቅዱስን የሚፈታው መጽሐፍ ቅዱስ ነው። ለዛ ነው ባለፈው ሳምንት ምን አልኳችሁ? ብዙ ጥቅሶች ነው የምሰጣችሁ። ምክንያቱም ከራሴ ከጌጅ ሀሳብ ብሰጣችሁ የሰው ሀሳብ ነው የሚሆነው። ነገር ግን እንደገና ደግሞ አንዳንዶች ደግሞ በዚህ ክፍል ላይ በተለይ ከግሪክ ጥበብ ከነበሩት በዛ ሰዓት አህዛብ ከሚባሉት የነበሩ ምሳሌዎች አሉ። ጳውሎስ አንዳንድ ቦታ ላይ የተጠቀመበት አለ። ለምሳሌ የሐዋርያት ሥራ ምዕራፍ 17 ላይ የግጥም በእርሱ እንኖራለን እንንቀሳቀሳለን የሚል እኛም ዘመዶቹ ነንና የሚል ከሌሎቹ የሚጠቀመው ቃል አለ። ነገር ግን በዋናነት ግን መጽሐፍ ቅዱስ የሚፈታልን መጽሐፍ ቅዱስ ብቻ ነው። ስለዚህ እዚህ ቦታ ላይ ድል ለነሳው የሚለው ድል መንሳት ኦቨርካመር ይባላል። ድል ለነሳው ከተሰወረ መና እሰጠዋለሁ የሚለው ይሄ የተሰወረ መና ምንድን ነው ነው? መና ምንድን ነው? መና በመጽሐፍ ቅዱሳችን ላይ ስናይ እስራኤላውያን ከግብፅ እግዚአብሔር በታላቅ እጅ ካዳናቸው በኋላ ከወጡ በኋላ እርሻ ማረስ፣ ዘርን መዝራት፣ ከብቶቹን ማርባት በመንገድ ላይ አይችሉም በነበረበት ሰዓት፣ ረሃብ በነበረበት ሰዓት ከሰማይ የሚወርድ የመላእክት ምግብ ይለዋል። ይሄ ምግብ ነበር የሚሰጣቸው። ይሄ ምግብ የሚታይ የሚጨበጥ ሄደው የሚለቅሙት የሚመገቡት መና ነበር። ይሄ መና ምንድን ነው? የሚበላ ነገር ነው። አሁን እዚህ ላይ እንመጣበታለን በሌላ ጊዜ። እዚህ ላይ ስንደርስ ለጣዖት የታረደ አትብሉ አላቸው እግዚአብሔር። ለጣዖት የታረደ አትብሉ ሲላቸው ምን አለ? እኔ ግን የራሴን እሰጣችኋለሁ አለ። ይሄ ግን ምግብ ሰማያዊ ምግብ ነው። ይሄ ምግብ መና ማለት ያኛውን ለእስራኤላውያን የወረደላቸውን መና ማለት አይደለም። ይሄን ጌታ ኢየሱስ ክርስቶስ ሲናገር እኔ የዓለም እንጀራ ነኝ ብሏል። ኢየሱስ ክርስቶስ ራሱ ምን አለ? እኔ ይሄ ደግሞ ዮሐንስ 6 ላይ ነው የምታገኙት። ከሰማይ የወረድኩ የዓለም እንጀራ ነኝ። አባቶቻችሁ በምድረ በዳ ምን በሉ ይላል? መናን በሉ ይላል። ስለዚህ ከተሰወረ መና ሰጠዋለሁ ማለት አንደኛ በዚህ ምድር እያለ እኔ በቃሌ በመንፈሴ ደግፌ እይዘዋለሁ፣ እኔ ሰስቴን አረገዋለሁ፣ አኖረዋለሁ። ምክንያቱም እንደዚህ አለ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ማለት ነው። እንግዲህ እንዳልኳችሁ መና ማለት ኢየሱስ ክርስቶስ ራሱ መናው እኔ ነኝ ብሏል። ኢየሱስ ራሱ እኔ ከሰማይ የወረድኩ እንጀራ ነኝ፣ ምግብ ነኝ፣ እኔን የበላ ለዘላለም አይራብም አይ ስለዚህ ከጣዖታት ምን ትሰራላችሁ ይላቸዋል እዚህ ቦታ ላይ። ይሄን ነው መና የተሰወረ ማለት። የተሰወረ የሚለው ቃልም በተለይ በዘጸአት ላይ መናውን የኪዳኑ ታቦት ባለበት በዛ ቦታ ላይ ሰውሮ እንዲያስቀምጠው ሰፍረው የሚያስቀምጡበት ነበር። የተሰወረ ይለዋል። በዛ ሰውረው አስቀምጠው ይለዋል። የተሰወረ የሚለው ደግሞ ሌላው በዓለም ላይ ያለ ሌላው ሰው አያየውም፣ በእምነት የሚታይ ነው። ነጭ ድንጋይን እሰጠዋለሁ ይላል። ነጭ ድንጋይን እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ እንኳ የማያውቀው የሌላ አዲስ ስም ተጽፏል። ይሄ ነጭ ድንጋይ የሚለው እንደገና አሁንም እግዚአብሔር ሕጎቹን ሲሰጣቸው በድንጋይ ላይ ነው የቀረጸላቸው። ነጭ ድንጋይ የሚለው የሽልማት አትሌቶች በሚያሸንፉበት ጊዜ የሚሰጥ አሸንፋል የሚባል ነው። ሰዎች በፍርድ ወንበር በፍርድ ላይ ከክስ ነፃ ናችሁ ተብሎ የሚሰጥ ነጭ ድንጋይ ነው ይላሉ ብዙ ብዙ አስተማሪዎች ብዙ ቦታ ላይ። ይሄ ነጭ ድንጋይ የሚለው አሁንም ላሸነፈ የሚሰጥ ነው። ኦቨርካም ላደረገ ይሄን የጣዖትና ይሄን የታረደውን አትብሉ ያለውን የባላቀን ትምህርት አትከተሉ ያንን ያልተከተለ ሰው የሚቀበለው እንደሆነ ይናገራል። ስሙ ማን ነው የሚለው እዚህ ላይ የተጻፈው ስም ከተቀበለው በቀር ማንም አያውቀውም። የተቀበላችሁ ናችሁ የምታውቁት፣ የሚቀበለው ሰው ነው የሚያውቀው። ይሄን በዛ እንለፈውና ተመልሰን ስንመጣ ይሄን እናብራራዋለን። አንድ ቦታ አሁንም እንለፍና ስለ ዳን አጭር ነገር ብለን ወደ ዋናው ወደ ዛሬው እንድንሄድ፣ የዳን ወገን ለምንድን ነው በምዕራፍ ሰባት ላይ ያልተጠቀሰው የሚለው ይሄ የሚገርማችሁ፣ ከዚህ በፊትም ሌላ ሰው ጠይቆኝ በዚህ ዙሪያ ትንሽ ዝም ብሎ ፌስቡክ ላይ ማብራሪያ ሰጥቼ ነበር
ለአንድ ወንድ። ይሄ ምዕራፍ 7 ላይ ነው የምታገኙት። ምዕራፍ 7 ላይ እንግዲህ የመከራው ሰዓት እየመጣ ነው። በዚህ ቦታ የእግዚአብሔር ቁጣ እየመጣ ነው። በማላብያቸዋለሁ በዚህ ዓለም ላይ ክርስቶስን ባልተቀበሉት ላይ በዲያብሎስ ላይ እየመጣ ነው የእግዚአብሔር ቁጣ። ምዕራፍ 6 ላይ ሲያልቅ ምንድነው የሚለው? ወየው ከበጉ ቁጣ ሰውሩን ነው የሚሉት። ይሄ ቁጣ ሲመጣ እግዚአብሔር ምን ይላል? ከሰማይ ሆኖ መላእክቶቹ ምን ይላሉ? ቆዩ ሚታተሙ አሉ ይላሉና 144000 ይታተማል። ስንደርስበት እናጠነዋለን። ከዛ በኋላ ግን ከ12ቱ የያዕቆብ ልጆች እነሱም ደግሞ ከነሱ ውስጥ ሁሉም ሌላ ጊዜ በዘፍጥረት ላይ ሌላ ጊዜ በዘጻአት ላይ ሲጠቀሱ 12ቱ ነው የሚጠቀሱት። ሩበን፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ቢንያም፣ ዳን፣ ንፍታሌም ያለ 12ቱ ናቸው የሚጠቀሱት። ጋድ፣ አሴር ይያሉ። እዚህ ቦታ ላይ ግን በተለየ 12ቱ አይጠቀ 12 ናቸው ግን ዳን ከዚህ ቦታ ላይ የለም። እንደገና ደግሞ ምናሴ ነው ያለው። የምናሴ የዮሴፍ ልጅ ነው። የዮሴፍ ልጅ ለምን ገባ? ለምን ዳን ወጣ? ቀደም ተከተሉስ እዚህ ላይ ለምን የሚለውን ለማብራራት በምዕራፍ 7 ላይ ይሄ ተጽፎ አናገኝም። ነገር ግን ብዙ ሰዎች የሚስማሙበት መጽሐፍ ቅዱስ የሚደግፈን በመሳፍንት 18 ላይ በተለይ ካን እስከ 31 ብታነቡት መሳፍንት ላይ ይሄ በዛ ቦታ ላይ ስታነቡ የዳን ነገድ በጣም የጣዖት አምላኪ ሆኖ እግዚአብሔርን በጣም አሳዝኖ እግዚአብሔር ደግሞ አስቀድሞ ምን ተናግሯል? ጣዖታትን ከተከተላችሁ እሰርዛችኋለሁ ወይ ደግሞ ከቁጥር አወጣችኋለሁ ብሏቸው ስለነበር ማስጠንቀቂያ ሰጥቷቸው ስለነበር በዛ ምክንያት ነው የወጣው። ምክንያቱም ኤፍሬምም እንደዚሁ ደግሞ ኤፍሬምም ወጥቷል። ስለዚህ ኤፍሬም እና ምናሴ የዮሴፍ ልጆች ናቸው። ኤፍሬም ደግሞ እዚህ ቦታ ላይ ወጥቷል። ሌላ ጊዜ ዮሴፍ ይወጣና ሁለቱ ልጆቹ ነበር የሚገቡት። ሌዊ ደግሞ አይገባም ነበር። ሌዊ ለምንድነው የማይገባው? ብዙ ጊዜ እሱ ደግሞ ካህን ስለሆንክ ውርስ ያንተ በምድር ላይ ያለው ውርስ ያንተ አይደለም፣ ካህን የካህናት አይደለም ተብሎ ከሌሎቹ ተውጣጥቶ ነበር የሚሰጠው። ለዛ ነው አንድ አስረኛም የሚያዋጡ የነበሩት አስራት የሚያደርጉት ማለት ነው። አሁን ዳን ለምንድነው የወጣው ሲባል ጣዖት ባጭሩ ጣዖት ተከታይ ስለነበረ ግን በሕዝቅኤል 48 ላይ ሄዳችሁ ታዩታላችሁ። በሕዝቅኤል 48 ላይ ስለሚመጣው የክርስቶስ መንግስት ነው የሚናገረው ያ ክፍል። እዛ ላይ ዳን አለ። ለምን በሉ? ይሄ የክርስቶስ የደሙ ውጤት ነው። የመጨረሻው መንግስት ሁሉም እስራኤል ኃጢአት ሰርቷል። ሁሉም አይሁድ ኃጢአት ሰርቷል። እኛም ኃጢአት ሰርተናል። በራሳችን ጽድቅ የምናገኘው አይደለም። ይሄ ነገር እዚህ ላይ ያለው ከመከራው ሰዓት ነው ያስመለጣቸው። እኛም ብንነቃ እኛም ብንተጋ ከመከራው ሰዓት ንጥቀት በሚባል እግዚአብሔር ራሱ ባዘጋጀው ክርስቶስ ራሱ በደመና ላይ ይቀበላችኋለሁ ባለው እንሄዳለን። ራሳችሁን ጠብቁ፣ ንቁ የሚለውም ለዚህ ነው። ስለዚህ ዳን ባጭሩ በኃጢአት ምክንያት ከዚህ ቦታ ላይ እንደወጣ እናያለን። ይሄን በተለያየ ቦታ ታገኙታላችሁ። ለምሳሌ በአሞጽ 8:14 ላይ፣ በሆሴ 4:17 ላይ ስለ ኤፍሬም ታገኛላችሁ። ኤፍሬም በጣም ጣዖት እንደተከተለ በዘዳግም 29:18 ላይ ጣዖት መከተል የሚያስከትለውን ውጤት እናያለን። ይሄ በዚህ ምክንያት እንደሆነ እንግዲህ ነው በጣዖት ምክንያት እንደሆነ ነው የምንረዳው። ተባረኩ። እንግዲህ ግልጽ ካልሆነ ተመልሰን እንመጣበታለን። በተለይ ክፍሉ ላይ ስንደርስ በደንብ እያንዳንዱን በአንድ ባንድ እንሄድበታለን። 144000 የታተሙት ለምንድን ነው? 144000 ከመከራው ሰዓት ነው የታተሙት። ከመከራው ሐሰተኛው ክርስቶስ በሚመጣበት ጊዜ እንዳያገኛቸው ግንባራቸው ላይ ማህተም የተደረገው ማህተም የሚለው እንደገና በዘጸአት ላይ እናገኘዋለን። በበጉ ደም በራቸው ላይ ምልክት ያለው ከመከራው እንዳመለጡ ከዛ ከመጣው ቁጣ የግብፃውያንን ከገደለው ቁጣ እንዳመለጡ እናያለን። መታተም ማለት በመንፈስ ቅዱስ እናንተን ታትማችኋል ይላል። እኛም ደግሞ ከመከራው ከቁጣው በዚህ እንደምናመልጥ የመጽሐፍ ቅዱስ ይናገራል። እነኚህ የታተሙት ወንጌል ሰባኪዎች ናቸው። 144000 ይባላል። በዚህ ክፍልም
ራዕይ 14 ላይ እናገኛቸዋለን። እንግዲህ እንዳልኳችሁ ምዕራፍ 7 ላይ ስንደርስ አብረን እዛ ላይ ብንከታተል ይሻላል። እንዴት ነን እምነት? ያ የተናገርክ አንድ ጥያቄ ተጽፎልሃል ኮሜንት ላይ፣ የተሰወረው ስም የሚለው ማንነት ሊሆን አይችልም ወይ የሚል ጥያቄ ተጠይቀሃል። የተናገርክ ቅድም ስለተሰወረው ስትናገር የተሰወረው ስም ማንነት ሊሆን አይችልም ወይ? ሌላ ቦታ ላይ ሁለት ነገር ነው በድንጋዩ ላይ የተጻፈው ስም ከበለው ሰው በስተቀር ማንም ሊያውቀው አይችልም ይላል። እንግዲህ ሽልማት ከሆነ ስጦታ ከሆነ እዛ ላይ የሚጻፈው ስም ልክ ጴጥሮስ አንድ ቦታ ላይ ምን ይለዋል? ጌታን ምን ይለዋል? እኛ ሁሉን ትተን ተከተልን፣ ዋጋችን ምንድነው አለው ማለት ነው። እናንተማ ዋጋችሁ አለና በሚመጣው መንግስቴ በ12ቱ ነገድ ላይ ትፈርዳላችሁ ይላል። በራእይ 21 ላይ ስንሄድ አዲስቷን ኢየሩሳሌም እዛ ላይ ስዕሏን ይስላትና ምን እንደምትመስል ውበቷን ክብሯን ይነግረንና በጌታ የተሰራች ነች ይላል። ይነግርና አምዶቿ በ12ቱ ሐዋርያት ስም ተሰይሟል ይላል። አያችሁ የጴጥሮስ ስም እዛ ላይ ተጽፏል ማለት ነው። ለዚህ ነው ቅዱሳኑ ዋጋቸው በምድር እንዳልሆነ ነገር ግን በሰማይ እንደሆነ በዋናነት የሚናገረው። ስለዚህ ይሄ እንዳላችሁት ጠያቂው እንዳለው ይሄ ለሚሰጠው ሰው ማንነት የሚሰጠው ሰው ስለሚሰጠው ሰው ለምሳሌ ምን ይላል? እናንተ የአባቴ ብሩካን ይላል። ስም ነው እናንተ የአባቴ ብሩካን የሚለው ለሁሉም ነው የሚሰጠው፣ ሁሉን ላሸነፉት። ሌላው ደግሞ የተለያየ ስጦታዎች አሉ፣ ለምሳሌ የተለያዩ አክሊሎች አሉ። ስለነሱ አክሊሎችም ሊሆን ይችላል። ግን እዚህ ላይ ግን ሌላ ቦታ ላይ ምን ይላል? የደስታ አክሊል እሰጥሃለሁ ይላል። የክብር አክሊል እሰጥሃለሁ ይላል። ስለዚህ የሚሰጥ አክሊል አለ። ይሄ ክብር አክሊል፣ የደስታ አክሊል እየተባለ ማለት ነው። እሱም እንደሱም አይነት ሊሆን ይችላል። ግን ዋናው ነገር እዚህ ላይ ምንድን ነው? ያን ይሄንን ማለፍ ከጣዖታት ጋር ከኃጢአት ጋር አለመተባበር በዚህ ቦታ ላይ እንዳለው በራእይ ምዕራፍ 2 ላይ ይሄን ክብር ያሰጣል ማለት ነው። ተባረኩ። አሜን። እግዚአብሔር አምላክ ጸጋውን ያብዛልን። መቀጠል ትችላለህ። መልካም። እንግዲህ በራእይ ምዕራፍ 1 ያለውን መግቢያችንን ነው ባለፈው ያየነው። ለምን መጽሐፉን ማንበብ እንዳለብን ያየነው። ዛሬ በቀጥታ ምደርስበትን የደረስነው ባለፈው ምዕራፍ 1 7 ላይ ነው። ራእይ ምዕራፍ 1 ቁጥር 7 የዚህ በተለይ የመጀመሪያዎቹ ክፍሎችም ዋናው ኃይለ ቃላችን ምንድነው? ከደመና ጋር ይመጣል የሚለው ነው። ስለዚህ ራእይ ምዕራፍ 1 7ን ታወጡልኝ ያላችሁ ሁላችሁ፣ አንዳንዶቻችሁ ጥቅሶቹን የመጽሐፍ ቅዱሶቹን ጥቅሶች እዚህ ኮሜንቱ ላይ በመጻፍ ለሌሎቹ ሰዎች ማጋራት ትችላላችሁ። ምክንያቱም በፍጥነት ተናግሬ ማልፋቸው ጥቅሶችን እናንተ እዛ ላይ ብትጽፏቸው ሌላም ሰው ይማርበታል። ምዕራፍ 1 ቁጥር 7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ሁሉን አላነበውም ለጊዜው፣ ነገር ግን እያንዳንዱን እያየን እንድንሄድ ነው የፈለኩት። እንግዲህ መጽሐፍ ቅዱስ ስንማር የሚያስተምረው መንፈስ ቅዱስ ነው፣ የሚያስተምረው እግዚአብሔር ነው። እኛ ትጋት ያስፈልገናል። ምን ማለት ነው ብለን ከሌላ ጋር ማመሳከር አለብን። ለምሳሌ እነሆ የሚለው ቃል ዝም ብሎ አልገባም። ቢሆልድ ይለዋል። ምን ማለት ነው ብለን ማየት አለብን። አጽንኦትን ያመለክታል። በመጽሐፍ ቅዱስ ብዙ ጊዜ ተነግሯል። ጌታ ኢየሱስ ሲናገር እነሆ እያለ ብዙ ነገር ተናግሯል። የእግዚአብሔር ቃል ሲናገር እነሆ መብል የሆናችሁ ዘንድ በምድር ሁሉ ላይ ዘርን ሰጠኋችሁ እያለ ይሄን እነሆ ይሄን አመልማል የሆነውን ብሉ፣ እነሆ እጅግ መልካም ነበረ ማታም ሆነ ጠዋትም ሆነ እያለ ይናገራል። እነሆ ቢሆልድ ማለት ነው። አጽንኦትና ማረጋገጫ ነው። የእግዚአብሔር ቃል የእግዚአብሔር እስትንፋስ ስለሆነ የእግዚአብሔር ቃል አዎንና አሜን ነው። እነሆ ካለ የሚሆን ነገር እንደሆነ ነው የሚናገረው ማለት ነው። ባለፈው አይተናል፣ ቶሎ ይሆን ዘንድ የሚገባውን እያለ መጀመሪያ ላይ እንደሚናገር ማለት ነው። ስለዚህ ይሄ እነሆ የሚለው ቢሆልድ የሚለው ብዙ ጊዜ በተመልከቱ ንቁ ማለት ነው። ዋች ዲሰርን፣ ይሄ ደግሞ መርምሩ ዘመን ቀን ገን ኤፌሶን 5 ላይ ጊዜውን ዋጁ ሚላለ ከዛ ጋር አያይዞ
ምን ይላል? እነሆ አያችሁ፣ አንድ ነገር ፕሬዘንት ስታረጉ አንድ ነገር ስትናገሩ ትላላችሁ፣ እነሆ በረከት፣ እነሆ ሆነ፣ እነሆ የሚሆን እርግጠኛ የሆነ ነገር ነው እንደዛ የምትሉት። ስለዚህ ይሄ ክፍል እነሆ የሚለውን ቃል ከደመና ጋር ይመጣል ማለት ይሄ በነገራችን ላይ ከደመና ጋር ይመጣል የሚለው ደመና የሚለው ቀጥሎ እናያለን። ከደመና ጋር ይመጣል የሚለው he is coming ነው የሚለው በእንግሊዘኛ። ሊመጣ ይችላል አይደለም፣ he will come አይደለም ማለት የሆነ ምርጫ የለንም። የመምጣቱ ነገር ግዴታ ነው። የመምጣቱን ነገር ራሱ ጌታ ኢየሱስ ተናግሯል። ማርቆስ 13 ሉቃስ 21 ሉቃስ 24 ዮሐንስ 14 ጌታ ራሱ ተናግሯል። ስለዚህ ይመጣል ጌታ፣ እነሆ ከደመና ጋር ይመጣል። የመጽሐፉ ዋና ሐሳብ ምንድነው ብትሉኝ፣ እነሆ ከደመና ጋር እመጣለሁ፣ እነሆ እመጣለሁ። ስለዚህ ተዘጋጁ ነው፣ ተዘጋጁ ነው። ይሄ ነው በቃ ዋናው ነገር። እነሆ የሚለውን በሌላ ጊዜ ሲናገር በተለይ በማቴዎስ 25 ላይ ሲናገር ስለ 10ቱ ቆነጃጅት ይናገርና 10ቱ ቆነጃጅት the 10 virgins ይባላሉ። 10ቱ ቆነጃጅት ከአስሩ ውስጥ አምስቱ ልባሞች፣ አምስቱ ሰነፎች ይላል። አምስቱ የሚያስተውሉ፣ ጊዜውን የሚዋጁ፣ ጌታ ይዘገያል ብለው ሌሎቹ ሲዘናጉ ያልተዘናጉ አምስት ነበሩ። እነሱ ምን ይላል? ከመብራታቸው ጋር በማሰሯቸው ዘይት ያዙ ይላል። እነሱ ምን አድርገው ጠበቁ ይላል? ነቅተው ጠበቁ ይላል። ስለዚህ ከዚህ ጋር የተገናኘ ነው። ሌላው ጊዜውን ስለማዋጀት በተለይ ደግሞ ጊዜው ቅርብ እንደሆነ በራእይ ምዕራፍ 1 3 ላይ ተናግሯል። ስለዚህ እነሆ ከደመና ጋር ይመጣል የሚለውን እንደዚህ አይንም ሁሉ የወጉት የሚያዩታል ይላል። ቀጥሎ ያለው ነገር የምናየው ምን ማለት ነው? ከደመና ጋር ይመጣል። እኔ ከዚህ በፊት ይሄን ከደመና ጋር ይመጣል የሚለውን ደመና ብቻ ነበር የሚመስለኝ፣ ይሄ ዝናብ የሚያመጣው ደመና በሰማይ ያለው ይሄ የሚታየው ጉም። ግን መጽሐፍ ቅዱስ ደመናን እንግዲህ ማጣቀስ ስላለብን ማየት ስላለብን ስናይ በጣም ብዙ ቦታ በመዝሙረ ዳዊት በዘጸአት ላይ በዳንኤል ላይ በትንቢት መጽሐፍቶች ላይ ጌታ ኢየሱስ ደግሞ በወንጌል ላይ ከደመና ጋር ይመጣል እያለ እመጣለሁ እያለ የእግዚአብሔር ቃል እንደሚመጣ ይናገራል። ደመና ይሄ እንግዲህ መዝሙር 97 ላይ ምላል ደመና ጭጋግን በዙሪያው ናቸው፣ ጽድቅና ፍርድ የዙፋኑ መሰረት ናቸው፣ እሳት በፊቱ ይሄዳል ይላል። እሳት፣ ደመና፣ መብረቅ፣ መለከት፣ ታላቅ ድምፅ፣ የብዙ ውሃዎች ድምፅ የሚለውን በራእይ መጽሐፍ ላይ እናያለን። የእግዚአብሔርን የክብሩን ደመና ይናገራል። ባጭሩ እግዚአብሔር በክብር እንደሚገለጥ ኢየሱስ ክርስቶስ በክብር እንደሚመጣ ደመና የሚለውን አሁንም ቀጥለን እናያለን። ዘጸአት 19:16 ላይ ብትሄዱ ዘጸአት 19:16 ላይ ይሄ ዘጸአት እንግዲህ ብዙዎቻችሁ ታውቁታላችሁ። ዘጸአትን ህጉ የተሰጠበት ክፍል ነው። ይሄ ህጉ ከመሰጠቱ በፊት እግዚአብሔር ልገለጥላችሁ ብሎ ለሙሴ ሲገለጥለት ለህዝቡ ደግሞ ልገለጥና ህዝቡ ማንነቴን እንዲያይ ህዝቡም አንተንም እንዲታዘዝህ ህዝቡ እግዚአብሔርንም እንዲፈራ ብሎ በዘጸአት 19:16 ላይ እንዲህ ሆነ ይላል። በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ከባድም ደመና እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ፣ ትልቅ ድምፅ ሆነ። እግዚአብሔር በእሳት ወረደ። እግዚአብሔር መጣና ምን አደረገ? ነጎድጓድ፣ መብረቅ፣ ከባድ ደመና እጅግም የበረታ የቀንደ መለከት ድምፅ። ይሄ እንግዲህ እንደ ነጎድጓድ የሚለው እግዚአብሔር በሚገለጥበት ጊዜ የእግዚአብሔርን ክብር ነው የሚናገረው። እግዚአብሔር ሲገለጥ ለሙሴ ሲገለጥ በእሳት ነው የተገለጠለት በቁጥቋጦ ላይ። ለምንድን ነው ብትሉ እግዚአብሔር በሙሉ ክብሩ ቢገለጥ ሙሴ ህዝቡ ያልቃል። ምክንያቱም እግዚአብሔርን አይቶ የሚተርፍ የለም። መጽሐፍ ቅዱስ ነው የሚናገረው አምላካችን በእውነት የሚያጠፋ እሳት ነውና ይላል። ስለዚህ ያን ክብር በሲና ተራራ ላይ ሲወርድ ይጤስ ነበር፣ በጣም ጢስ ነበር። የቀንደ መለከቱ ድምፅ በጣም የበረታ ነበር። ይሄ ምኑን ይናገራል? ክብሩ። ክብርህ ደመናትን ሸፍኗል ይላል አይደል? እንግዲህ በምድር ዳግመኛ ኢየሱስ ክርስቶስ ሲገለጥ በክብሩ ስለሚመጣ ያን ክብሩን ይናገራል። እንግዲህ
እንደነገርኳችሁ ጳውሎስም ደግሞ ሲናገር ለጢሞቴዎስ ሲናገር ምን ይላል? እርሱ ይላል የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል ይላል። አያችሁ፣ ኢየሱስ ክርስቶስ ያ ዝቅ ዝቅ ያለው ኢየሱስ ማንም ሊቀርበው በማይችል ብርሃን ነው የሚኖረው። መላእክቱ በኢሳይያስ 6 ላይ ፊታቸውን ይሸፍናሉ። በጣም ታላቅ ክብር ነው፣ በጣም ታላቅ ሞገስ ነው። ስለዚህ ያን ነው የሚናገረው። ዕብራውያን 12 ላይም ምን ይላል? አምላካችን በእውነት የሚያጠፋ እሳት ነው እና ይላል። ስለዚህ ይሄ በመጀመሪያ መምጣቱ፣ ኢየሱስ ክርስቶስ ዝቅ ዝቅ ማለቱ፣ የሕማም ሰው መባሉ፣ የደቀ መዛሙርቱን እግር ማጠቡ፣ መሰደዱ፣ በጥፊ መመታቱ፣ መንገላታቱ፣ መስቀል መሸከሙ፣ መሞቱ፣ መቀበሩ፣ ያ ሁሉ መከራ መቀበሉ አሁን በዳግም ምጽአቱ ግን ምን ይሆናል? በዚህ ታላቅ አጀብ፣ በዚህ ታላቅ ግርማ ከደመና ጋር ይመጣል ይላል። ዝም ብሎ ይመጣል አይልም። የሐዋርያ ሥራ ምዕራፍ አንድ ላይ ሲሄድ ማን ተቀበለች ይላል? ደመና ተቀበለች ይላል። ያ ደመና አስቡት፣ ጌታ ኢየሱስ ክርስቶስ ድል አድርጎ ነው የሄደው። ድልን ደስታውን ያያል ተብሎ ምርኮ ይዞ ነው የሄደው። አድኖን እኛን ገና እንኳን ሳንወለድ እኛን አድኖ ነው የሄደው አይደለ? ኤፌሶን አንድ ላይ ሲናገር ያለ ድል አልሄደም ወደ ሰማይ ሲሄድ። 12 ሐዋርያትን መርጦ በቃ እነሱን ከዛም አንዱ ጠፍቶ 11ን ይዞ አይደለም፣ እነሱ አይደሉም፣ እኛን ነው ያየው። አሻግሮ ያያል ይላል። እኛን አይቶ እኛን ይዞ ነው የገባው። ሲገባ ይሄ ደግሞ በመዝሙር 24 ላይ መሰለኝ ያለው አይደለም፣ መዝሙር 24 ላይ ይህ የክብር ንጉስ ማን ነው ይላል። ይህ የክብር ንጉስ ማን ነው? አስቀድሞ የነበረ እሱ እግዚአብሔር እሱ እያለ ይቀበሉታል ይላል። እዛ ላይ እንግዲህ በክብር ነው የሚቀበሉት። ጌታ ኢየሱስ ሲመጣ ዝም ብሎ አንኳኩቶ መጣሁ በቃ ከ33 ዓመት በኋላ ብሎ አይደለም የሚገባው። ደመና እንደ ደመና መላእክቱ በክብር ነው የሚቀበሉት። ከዓይናቸው ደመና ተቀበለቻቸው ይላል። ለሰው የሚታየው ደመና ወደ ላይ ከፍ ከፍ አለ፣ በሰማይ ግን ክብሩ በክብሩ ነው የገባው። ዮሐንስ 17 ላይ በከበረ ክብሩ እንደሚቀመጥ እዛ ላይ ይናገራል። ሸካይና ግሎሪ የሚባለው የእግዚአብሔር ክብር የእግዚአብሔር ይሄ ዝም ብሎ ኦርዲነሪ ተራ ደመና እንዳልሆነ ልነግራችሁ ፈልጌ ነው። ስለዚህ በዘጸአት ላይ እንዳየ ነው ጌታ ምን ይላል? ሰው አይቶኝ ፊቴን ማየት አይችልም እና ስገለጥ በምድር ላይ በዚህ ደመና እገለጣለሁ ይላል። ስለዚህ ሲመጣ ጌታ ኢየሱስን አሁን ዮሐንስ ሲያየው ምንድን ነው የሚሆነው? በዚህ ክብር ነው የሚመጣው። ነገር ግን በዚህኛው ክብር ስናየው እንደነበረው በፊት እንደነበረው ሲንገላታ እንደነበረው እንደ ተራ ሰው ይቆጠር እንደነበረው ከአንድ ቦታ ወደ አንድ ቦታ ያሳዱት እንደነበረው አይደለም የሚመጣው። በፊቱ ሁሉም ይርዳል፣ ሁሉም ይንቀጠቀጣል፣ ሁሉም ይሰግዳል። ስለዚህ ይሄ መብረቅ ከባድ ደመና የሚለው የቀንደ መለከት ድምፅ የሚለው ከደመና ጋር ሲመጣ እንዲህ ነው የሚመጣው። መምጣቱን ሌላ ጊዜ እናየዋለን። የመጀመሪያው ሲመጣ እኛ በአይናችን እንደዚህ አናየውም። መጀመሪያ በቅጽበት አይን እኛንን ሄደን በደመና ይቀበለናል ነው የሚለው። በሁለተኛ ደግሞ በዛው ከሰባት ዓመት በኋላ ሲመጣ ያን ጊዜ ዓለም ሁሉ ያየዋል፣ አይን ሁሉ የወጉት ሁሉ ያዩታል ይላል። ስለዚህ ይሄን ደመና የሚለውን ዝም ብላችሁ እንዳታልፉት ፈልጌ ነው። ጌታ ኢየሱስ ክርስቶስ አንድ ቀን ምን አደረገ መሰላችሁ? ጴጥሮስን ያዕቆብንና ወንድሙን ዮሐንስን ሶስቱን ይዟቸው ወደ ምን ሄደ? ወደ ተራራ ወጣ። ይዟቸው ወደ ተራራ ወጣ ይላል። ወደ ተራራው ሲሄዱ በአንድ ጊዜ ፊቱ እንደ ፀሐይ አበራ ይላል። እንግዲህ እንደ ፀሐይ ነው የሚለው። ምን ብሎ ይግለጸው? እንደ ፀሐይ አበራ፣ ልብሱም እንደ ብርሃን አንጸባረቀ። ወዲያውም ሙሴና ኤልያስ የሞቱ ከስንት ጊዜ በፊት ኤልያስ እና ሙሴ ተገለጡ ለነኚህ ለሶስት ደቀ መዛሙርት። ጌታ ኢየሱስ በክብሩ ሲገለጥ እዩት። ያ ዝቅ ዝቅ ያለው ደቀ መዛሙርቱ ምን አላቸው? ኑና ክብሬን እዩ አላቸው። በእርግጥ ጌታ ኢየሱስ በአካል እንኳን ሲንቀሳቀስ በክብር የተሞላ ነው፣ በትህትና የተሞላ ነው፣ በምህረት የተሞላ ነው፣ በፍቅር የተሞላ ነው፣ በሰላም የተሞላ ነው። ነገር ግን ደግሞ ግን ምንድን ነው ተወስኖ በአካል እንዳልኳችሁ ባለፈው በአካል ተወስኖ፣ በቁመት ተወስኖ፣ በቦታ ተወስኖ፣ አሁን ግን ሲገለጥላቸው ጊዜና ቦታ የማይወስነው እንደሆነ ለማሳየት በሙሉ ክብሩ ወስዶ ሲያሳያቸው ብሩህ ደመና ሸፈናቸው ይላል። ብሩህ ደመና ከደመና ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ታዲያ በዚህ ደመና ላይ ሲመጣ በመላእክት አጀብ ነው የመጡት።
ይሄ ድምጽ ሲመጣ ዝም ብሎ አይደለም አላዩትም ደቀ መዛሙርቱ የሚያዩት ሶስቱ ደቀ መዛሙርት ዮሐንስ ያዕቆብና ጴጥሮስ የሚያዩት ደመና ነው የክብር ደመና ነው የሚያዩት ነገር ግን ከዛ ጌታ ምን አላቸው እነሱ ፈርተው በመሬት ላይ ተደፉ በነገራችን ላይ የኢየሱስ ክርስቶስን ክብር አይቶ የእግዚአብሔርን ክብር አይቶ አዎ በቃ እግዚአብሔርን እኮ አየሁት ማለት አይቻልም እንደ ሞተ ሰው ነው የሚቆረው በሌላ አነጋገር ሰዎች ፌንት ነው የሚሆኑት ማለት ነው መቆም አይቻል ማለት ነው ዝም ብሎ አይቶ ዮሐንስ በክብሩ እንኳን ዮሐንስ በብዙ ነገር ያለፈ ስንት ነገር ከጌታ ጋር አብሮ የነበረ ከጌታ ጋር ተጠግቶ ይማር የነበረ እሱ እንኳን ፈራው ይላል ስለዚህ ይሄን ክብሩን እንድናይ ስለፈለኩ ነው ይሄ በዳንኤል 7 ላይ ምን ይላል ይሄ ዳንኤል 7 ላይ ያለው በጣም አስፈላጊ ነገር ነው ለምንድን ነው በዳንኤል 7 ላይ ያለው አስፈላጊ ነው ያልኳችሁ ይሄ በደመና እንደሚመጣ አስቀድሞ ተነገረ ዳንኤል 7 ቁጥር 13 ላይ ሄዱልኝ ዳንኤል 7 13 እኔ ባዲሱ መደበኛ ትርጉም አነባለሁ ምን ይላል ሌሊት ባየሁት ራእይ የሰው ልጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ አያችሁ የሰው ልጅ የሚለው ዳንኤል በመንፈስ ቅዱስ ተመርቶ ትንቢት ተናገረ ትንቢት ጻፈልን በዚህ ቦታ ላይ ማንን አየሁ ራእይ ማንን አየሁ በራእይ ኢየሱስ ክርስቶስን ከሰማይ ከደመና ጋር ሲመጣ አየሁ ይላል ወደ ጥንታዊ ጥንቱ መጣ ይሄ ዘ ሮክ ኦፍ ኤጅስ ይባላል ወደፊቱም አቀረቡት ገዥነት ክብር ስልጣን መንግስት ተሰጠው ይላል ኢየሱስ ክርስቶስ በዚህ ክብሩ ነው የሚመጣው ስልጣን መንግስት የርሱ ነው እና ያዋለን ከስያን ይሄድ ራእይ 14 ላይ እነሆ ነጭ ደመና በደመናውም ላይ የሰው ልጅ የሚመስል ተቀምጧል ይላል ራእይ 14 ላይ ማሁን ራእይ 14 ላይ እንግዲህ ስንደርስ እና ያዋለን እነሆ ነጭ ደመና በደመናውም ላይ የሰው ልጅ የሚመስል ተቀምጧል ከዛ በኋላ በዚህ ሰዓት ሲመጣ ይሄ በደመና ላይ የሰው ልጅ የሚለው በኢሳይያስ 9 ላይ ይናገራል ድንቅ መካር ኃያል አምላክ የሰላም አለቃ ይለዋል ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል የሚለው ቦታ ላይ ህፃን ልጅ ተወልዷልና ይላል ሰው ነው እንደገና ደግሞ አምላክ ነው ሁለቱን ነው የሚናገረው እዚህም ላይ ዳንኤል ላይ የሰው ልጅ ሲል አስቀድሞ የነበረ መሆኑን ይናገራል እንደገና ደግሞ ሰው መሆኑንም ይናገራል ተመልሶ እንደሚመጣ ደግሞ ይናገራል አያችሁ ይሄን ነው የሚናገረው እንግዲህ ይሄን ካልን እነሆ ከደመና ጋር ይመጣል እንደሚመጣ አስረግጠን እናልፋለን ማለት ነው አይንም ሁሉ የወጉትም ያዩታል ይላል ምን ማለት ነው ይሄ አይን ሁሉ የወጉት ያዩታል የምድር ወገኖች ሁሉ ስለርሱ ዋይ ዋይ ይላሉ ለምንድን ነው ዋይታም የሆነው ማን ነው የሚደሰት ማን ነው የሚከፋ ለማን ነው የሚመጣው በማን ላይ ነው የሚመጣው ምህረትና ጽድቁ ለማን ነው ኢየሱስን ለተቀበሉት ነው ማን ነው ከቁጣው የሚያመልጠው የታተመ ነው በኢየሱስ ደም የዳነ ሰው ነው ኢየሱስ ጌታ ነው ብሎ በምድር ኢየሱስን ያከበረ ይሄ ኢየሱስ የሚመጣለት ነው በምድር ላይ ምንም አይነት ፈተና መከራ ቢኖር ማለት ነው ወንድሞቼና አህቶቼ ትልቁ ተስፋችን ኢየሱስ ክርስቶስ ተመልሶ ይመጣል መንግስቱን ይመሰርታል መንግስቱ የዘላለም መንግስት ነች በዳንኤል ላይ እንደተጻፈው ዳንኤል 2 ላይ ዳንኤል 7 ላይ ዳንኤል 12 ላይ ይናገራል መንግስቱ የዘላለም መንግስት ነች አስቀድሞ የነበሩ ነገስታት መንግስታት ምንላቸው ሁሉ ምንም ሊወዳደረው አይችልም ዘላለማዊ መንግስት ነው የጽድቅ መንግስት ነው እንባ የሚታበስበት መንግስት ነው ስለዚህ መምጣቱ ለኛ ነው ለዚህ ነው መምጣቱን ምንናፍቀው መምጣቱን ምንጠብቀው ለዚህ ነው እነሆ ከደመና ጋር ይመጣል አይን ሁሉ የወጉት ሁሉ ያዩታል ስለዚህ አንድ ጥቅሶች ሰጣቸዋለሁ ኢዮብ 19 ላይ ኢዮብ በዛ ሰዓት ብዙ መከራ ባለበት ሰዓት ኢዮብ 19 ላይ ምን ይላል ምን ነው አሁን ቃሌ ቢጻፍ ምን ነው ይሄ ምናገረው በመጽሐፍ ቢታተም ምን ነው በብረት ላይ ቢታተም ቢጻፍ ባለት ላይ ቢቀረጽ ይልና የሚበጀኝን አንድ ቀን አየዋለሁ ይላል ይሄ ብዙ ቀን በመዝሙር ብዙ ጊዜ ሰምታችሁ ይሆናል ማይ ሪዲመር ሊቭስ ይባላል ማይ ሪዲመር ቤዛዬ ሕያው ነው በምድር ላይ እንዲቆም አንድ ቀን በመጨረሻ ጊዜ ይሄ ቁርበቴ ከጠፋ በኋላ ከሞትኩ በኋላ ማለት ነው ከስጋዬ የተለየ እግዚአብሔርን እንዳየው አውቃለሁ እኔ ራሴ አየዋለሁ አይኖቼ ይመለከቱታል
ከኔም ሌላ አይደለም ልቤ በመናፍቅ ዝሏል ይላል። ልቤ በመናፍቅ ዝሏል። ስለዚህ ልባችን በመናፍቅ ሊዝል ይገባል። ልባችን መናፍቅ አለበት በቃ። ልቤ መናፍቅ ኢየሱስ መምጣቱን ይናፍቃል ማለት አለብን። በአንደኛ ተሰሎንቄ ምዕራፍ 1 10 ላይ ከቁጣው የሚሰውረንን የሚያድነንን ኢየሱስን እንደምትጠባበቅ እንደምንጠባበቅ ይናገራል። እግዚአብሔር ለቁጣ አልመረጠንም ይላል አንደኛ ተሰሎንቄ 5 ላይ። ነገር ግን በጌታችን በኢየሱስ መዳንን ለማግኘት ነው። ስለዚህ እኛ በቁጣው አናልፍም። ዋይ ዋይ አንልም እኛ ለማለት ነው የፈለኩት። አንድ ሰው በኢየሱስ ያመነ ሰው፣ ኢየሱስን የጠበቀ ሰው፣ ነጭ ልብስ የለበሰ ሰው፣ ስሙ በበጉ ደም በበጉ መጽሐፍ ላይ የተጻፈ ሰው ይሄን መከራ ያልፈዋል። ለዚህ ነው ወንጌል መስበክ ያለብን። አንደኛ ዮሐንስ ምዕራፍ 3 ላይ እነሆ አሁን የእግዚአብሔር ልጆች ነን ይላል። አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። ነገር ግን ኢየሱስ ክርስቶስ ሲገለጥ ይላል እርሱ በሚገለጥበት ጊዜ እናየዋለን ይላል። አያችሁ፣ አይን ሁሉ ያዩታል፣ እኛ እናየዋለን። ኢየሱስን ያልተቀበሉትም ያዩታል፣ ነገር ግን ይሰግዳሉ። ነገር ግን በዛ ሰዓት ዋይታ ይሆናል፣ ጊዜው ያልቃል። ንስሐ አልገቡም የሚል ቃል አለ አንድ ቦታ ላይ። ክብር አልሰጡትም ይላል በራእይ መጽሐፍ ላይ። እርሱን እንደምንመስል እናውቃለን። በእርሱ ተስፋ የሚያደርግ ራሱን ያነጻል ይላል። ራሱን በኢየሱስ ደም በኢየሱስ ክርስቶስ ምሕረት ጧት ጧት በንስሐ ጧት ጧት በቃሉ ጧት ጧት ማታ ማታ ቀን ቀን በእግዚአብሔር ቃል ሁልጊዜ በእግዚአብሔር ቃል እየነጻን እንጠብቀዋለን። ሲመጣ የእሱን ነገር እያሰብን እንጠብቀዋለን። እንደ አምስቱ ቆነጃጅት ነቅተን እንጠብቀዋለን። እንደ መልካሙ መጋቢ ነቅተን እንጠብቀዋለን። ስለዚህ ይሄን ነው የሚናገረው። እርግማን በእኛ ላይ አይሆንም፣ ከእንግዲህ ወዲህ እርግማን አይሆንም ይላል ራእይ 22 ላይ። ለምን? የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል፣ አገልጋዮቹ ያመልኩታል። እናንተን እኛን ነው የሚናገረው። ፊቱን ያያሉ ይላል። ስሙ በግንባራቸው ላይ ይሆናል ይላል። አስቡት፣ ከእንግዲህ ወዲህ ሌሊት አይሆንም ይላል። ለምን? ጌታ አምላክ ራሱ ያበራላቸዋል ይላል። የፀሐይ ብርሃን አያስፈልግም ይላል። ጨረቃ አያስፈልግም ይላል። እና በጣም የሚገርም ክብር ነው ያለው። ያን ነው የሚናገረው። ስለዚህ ለእኛ ይመጣልናል። የሚመጣባቸው አሉ፣ ዋይታ አለ። በተለይ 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 በሰይጣን ላይ በአሳቹ ላይ ደግሞ ይመጣበታል። ዲያብሎስ እስከ መቼ ድረስ እንደዚህ ሲፈነጭ ይኖራል? ዓለምን ሲያስት እስከ መቼ ይኖራል? አንድ ቀን ይያዛል። ራእይ 20 ላይ እንዳለው ወደ ይታሰራል፣ ወደ ጥልቁ ይጣላል። መንግስቱ ጨለማ ትሆናለች ይላል ራእይ 16 ላይ። ስለዚህ በማቴዎስ 24 ላይ ሲናገር ጌታ ኢየሱስ ራሱ ሲናገር በዚህ ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል ይላል። የምድር ወገኖች ሁሉ ያለቅሳሉ። አያችሁ እንዴት አስፈሪ እንደሆነ? አጭር ጊዜ ነው እንጂ አስፈሪ ነው። የሰው ልጅ በሰማይ በደመና ሆኖ በኃይልና በታላቅ ክብር ይመጣል። መላእክቱ ከታላቅ መላእክት ድምፅ ጋር ይልካቸዋል። እርሱ ምርጦቹን ከአራቱ ነፋሳት ከአራቱ አቅጣጫ ከሁሉም ቦታ ይሰበስባሉ ይላል። ይመጣል። እንግዲህ ኢየሱስ ክርስቶስ በምድር ላይ እያለን ክብሩ ለምታምኑት ነው ይላል ጴጥሮስ። ለእኛ ክብራችን ነው ኢየሱስ። ለዛ ነው ኢየሱስ ጌታ ነው የምንለው። ለዛ ነው ኢየሱስ የሚያስመካ ጌታ ነው የምንለው። ኢየሱስ የሚያኮራ ጌታ ነው። ብንገፋ ይላል ጳውሎስ ምንም ብንል፣ ነገር ግን ያን የከበረውን በዚህ በሸክላ ዕቃ ውስጥ አስቀምጦት እኛ ግን ይላል ይሄ ኢየሱስ ለእኛ የማዕዘን ራስ ይለዋል ጴጥሮስ። የማዕዘን ራሳችን ነው ይላል፣ መሰረታችን ነው ይላል፣ ህይወታችን ነው ይላል። ለሌሎቹ ግን ማሰናከያ አለት ነው ይላል። ቲቶ ላይ ደግሞ ጳውሎስ ሲናገር የተባረከው ተስፋችን ይለዋል። ይመጣል የተባረከው ተስፋችን። ይሄ ደግሞ ከቁጣ እንደምንድን ከቁጣው እንደሚያድነን ስለሚናገር ነው። ይሄ ግን በዲያብሎስ ላይ አንታይክራይስት በሚባለው በሐሰተኛው መሲህ ላይ በዳንኤል ላይ ምዕራፍ 9 እና በዳንኤል ምዕራፍ 11 ላይ ይሄ የጥፋት ልጅ ይለዋል። የጥፋት ልጅ ላይ ግን ጌታ በኃይልና በቁጣው ይገለጣል። የእግዚአብሔር ምሕረት የጸና ነው፣ የእግዚአብሔር ቁጣም የጸና ነው። ሁለቱ የታረቁ ናቸው፣ ሁለቱ የሚስማሙ ናቸው። በነገራችን ላይ ምሕረቱና ጽድቁ ሜርሲ ኤንድ ጀስቲስ ሂዝ ራይቸስነስ ሁለቱ የእግዚአብሔር ባህሪያት ናቸው። በምሕረት የተሞላ ነው፣ በጽድቅ የተሞላ ነው። ጻድቅ ነው፣ መሐሪ ነው። አሁንም ራእይ ምዕራፍ 1:7 ላይ ነው ያለ ነው። አይን ሁሉ የወጉትም ያዩታል ይላል።
ሁሉም ስለ እርሱ ዋይ ዋይ ይላሉ ይላል። ዋይታ ምንድን ነው? ዋይታ ጊዜው ሲያልቅ ነው። በሩ ከተዘጋ በኋላ ጊዜ የለም። የንስሐ የዋይታ የጭንቀት ጊዜ ነው። ወየው ከበጉ ቁጣ ማን ይሰውረናል ይላሉ። ይሄ ነው ይሄን ነው የሚናገረው። ስለዚህ አያችሁ ስናጠና መጽሐፍ ቅዱስን እንደዚህ አድርገን አይን ሁሉ የወጉት ሁሉ ያዩታል የሚለውን ጌታ ኢየሱስ ከተናገረው ቃል ጋር ከማቴዎስ 24 ጋር አያይዘን 24:30 ላይ አያይዘን ዋይ ዋይ ይላሉ ይላል። በማቴዎስ 24:30 ላይ ዋይ ዋይ ይላሉ። በደመና ሲመጣ ያዩታል፣ የወጉት ያዩታል። ይሄ የወጉት የሚለው የሮም ወታደሮችን አይደለም፣ አይሁድ ናቸው። በኢሳይያስ 53 ላይ ለካ የሰቀል ነው ይሄን ነው ብለው ይጸጸታሉ። ማን አወቀ? ማን አስተዋለ? እኛ ግን እንደተመታ እንደተቀሰፈ ቆጠር ነው የሚሉት እነሱ ናቸው። በነገራችን ላይ በዋነኛነት ኢሳይያስ 53 ላይ ያለውን ይሉታል፣ ይደግሙታል። እነሱ ለካ ያኔ የሰቀል ነው መሲሃችንን ነው። ዛሬ ድረስ በኢየሩሳሌም ይጠብቁታል አይደል? መሲሁ ይመጣል እያሉ ብዙ እስራኤላውያን አያምኑ። የሚያምኑ አሉ ጥቂቶች፣ ግን ብዙሃኑ ግን ገና ናቸው። እንመጣበታለን እንግዲህ በሱ ስለሱም በምንነጋገርበት ጊዜ አይሁድ ሁሉ እስራኤል ሁሉ የሚድኑበት እንዳለ በሮሜ 9:10-11 ላይ ይናገራል። ስለዚህ እነኚህ እነማን ናቸው? የወጉት ሁሉ ያዩታል እነማን ናቸው? ዘካርያስ 12:10 ዘካርያስ 12:10ን አውጡልኝ። እንዳልኳችሁ ያ የመጣው ኢየሱስ ዮሐንስ 1 ላይ ሲናገር ወደ ገዛ ወገኖቹ መጡ፣ የገዛ ወገኖቹ አልተቀበሉትም ይላል። የገዛ ወገኖቹ አልተቀበሉትም። ዘካርያስ 12:10 ላይ ምን ይላል? በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። አያችሁ፣ ወደ እርሱ ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጅ እንደሚያዝን በመራራ ሐዘን ያዝናሉ። ኢሳይያስ 53 ማለት ይሄ ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። ግን ማን አስተዋለ? የሕማም ሰው አሉት፣ በዛ ሰዓት ይሉታል። በመከራ ይድናሉ፣ በጭንቅ ይድናሉ፣ እስራኤል ይድናሉ። ነገር ግን በጭንቅ ይሆናል ነው የሚለው። ሌሎቹ ደግሞ ጌታ ሲመጣ ሐሰተኛው መሲህ ጌታ ከመምጣቱ በፊት ሐሰተኛው ክርስቶስ ስለሚገለጥ በአጭር ጊዜ ስለሚገለጥ ለአጭር ጊዜም ቢሆን ስለሚገለጥ በጣም ብዙ የውሸት ምልክቶችን ስለሚያደርግ ብዙ የሐሰት ነቢያት ስለሚነሱ ጌታ ማስጠንቅቋል። ይሄን ያን ጊዜ በእነሱ ላይ ይመጣል። እነሱ ንስሐም አይገቡም። ምን እንደሚሉ ታውቃላችሁ? ራእይ 9:20 ላይ አንብቡት። ብዙ መቅሰፍት ሲደረግ ንስሐ አልገቡም ይላል። በእነኚህ መቅሰፍቶች ያልተገደሉት የቀሩ ሰዎች ለአጋንንት ያዩ ለማይችሉ፣ ይሰሙ ለማይችሉ፣ የሄዱ ለማይችሉ፣ ከወርቅና ከብር ከናስም ከድንጋይም ከእንጨትም ለተሰሩ ጣዖቶች እንዳይሰግዱ ስለ እጃቸው ስራ ንስሐ አልገቡም ይላል። ንስሐ አልገቡም ይላል ራእይ 9:20 ላይ። ስለዚህ ይሄን ነው የሚናገረው። እንግዲህ በዚህ በአንድ ቃል ላይ ብዙ ብዙ ጊዜ ቆየን። እነሆ በደመና ጋር ይመጣል፣ አይን ሁሉ የወጉት ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን። ያለውና የነበረው የሚመጣ ሁሉን የሚገዛው ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይሄን ደግሞ አሁንም ያለውና የነበረው የሚለውም ባለፈው መጀመሪያ ላይ ማይተነዋል። ያለውና የነበረው ኢየሱስ ነው። ያለው የነበረው የሚመጣው ደግሞ ይላል የሚነግሰው እሱ ነው። በዳንኤል ላይ የተነገረው እሱ ነው። ሕዝቅኤል ላይ መንግስት እንደሚመለስላቸው የሚናገረው ከሕዝቅኤል በተለይ ወደ መጨረሻዎቹ 40ዎቹ የሕዝቅኤል ምዕራፎች እንደሚናገረው ገና በቃ በኢየሩሳሌም ላይ ይነግሳል ይላል። ዘካርያስ 13:14 ላይ ሁሉን ይገዛል ጌታ ኢየሱስ ክርስቶስ በምድር ላይ በሰማይ ላይ። በምድር ለአንድ ሺህ ዓመት በሰማይ ለዘላለም። ዛሬም በእርግጥ ይገዛል፣ ዛሬም የእርሱ ነን። ግን ይሄን ዘላለማዊ ስልጣኑ ያለ የነበረ የሚመጣ ስሞቹን ቁጠሯቸው፣ ሰባት ይሆናሉ በትንሹ። ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ዚ አይ አም እኔ ነኝ ብሎ መናገር የሚችል እሱ ብቻ ነው። ባለፈው አይተነዋል። ስልጣኑን ይናገራል፣ ልዕልናውን ይናገራል፣ ከአብ ጋር እኩል መሆኑን ይናገራል። አልፋና ኦሜጋ ማለት ደግሞ ምን ማለት ነው? መጀመሪያና መጨረሻ ማለት ነው። ይሄ ምንድን ነው? አልፋና ኦሜጋ የሚለው የግሪክ ከግሪክ
ፊደላት የመጀመሪያው አልፋ ነው የመጨረሻው ኦሜጋ ነው። አልፋና ኦሜጋ ማለት ያ ነው። የሁሉም ነገር አስገኝ ማለት ነው። የሁሉ ሁሉ ነገር የሚጻፈው በእነኚህ ፊደላት ነው አይደል? በእነኚህ ሌተርስ ነው። ልክኛ ሀካ እስከ ዘድ እስከ እንደምንለው ከኤ እስከ ዜድ እንደሚሉት እኛ ደግሞ እስከ ፐ ከሀ እስከ ፐ ከመጀመሪያው እስከ መጨረሻው እንደምንለው በዕብራውያን ደግሞ አሌፍ ይሉታል። የመጀመሪያውን አሌፍ ይሉታል፣ የመጨረሻውን ደግሞ ታብ ይሉታል። መዝሙር 119 ላይ ሲታዩ አሌፍ ቤት ጌሜል ዳሌት ሄይ ያለ ይናገራል። ስለ ኤቢሲዲ እንደማለት ነው። የመጀመሪያውና የመጨረሻው ማለት ነው። አልፋና ኦሜጋ ነው። አሌፍ ታብ ነው። ፈርስት ኤንድ ላስት ፊተኛውና ኋላኛው፣ መጀመሪያውና መጨረሻው ኃያል አምላክ የዘላለም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እስራኤል ይቅርታ፣ ኢሳይያስ 44 ላይ የእስራኤል ንጉስና ቤዛ ይለዋል። እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል ኢሳይያስ 44:6 ላይ የፊተኛው እኔ ነኝ፣ የኋለኛው እኔ ነኝ፣ ከኔ በቀር ሌላ አምላክ የለም ማለት ነው። አልፋና ኦሜጋ። አያችሁ በራእይ መጽሐፍ ላይ እንዴት ሆኖ እንደሚመጣ ይሄን ነው። ያዕቆብ ሆይ ይላል ኢሳይያስ 48 ላይ ከ12 እስከ 13 ኢሳይያስ 48 የጠራው እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ነኝ፣ ፊተኛ እኔ ነኝ፣ ኋለኛ እኔ ነኝ። ምድርን የመሰረተች የኔ እጅ ናት፣ ሰማያትን የዘረጋች የኔ እጅ ናት። አያችሁ ኢሳይያስ 44 ላይ የሚናገራል ይሄን ክብሩን፣ እሱን ማለት ነው። ፈጣሪ እኔ ነኝ፣ ማን በፊቴ ይቆማል ማለት ነው። ኢየሱስ ይሄ ነው። ራእይ 1:7 አየን፣ ራእይ 1:8 አየን፣ ራእይ 1:9 እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውን መንግስቱን በኢየሱስ ክርስቶስም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበር። በፍጥነት አራት ነገሮችን እናያለን እዚህ ላይ። ምንድነው ዮሐንስ ወንድማችሁ የሚለው? ጌታ ኢየሱስ ሲናገር በማቴዎስ 23 ላይ እናንተ መምህር ተብላችሁ አትጠሩ ተብሏል። መምህር ተብሎ መጠራት በነገራችን ላይ መምህር፣ ሊቀ ሊቃውንት፣ የሁሉ ጠቢብ በምድር ላይ መባል ጌታ ኢየሱስ አትባሉ ብሎ ተናግሯል። የእግዚአብሔር ቃል እንደዛ ነው የሚለው። ስልጣን አትፈልጉ ፊተኛ አትሁኑ ነው የሚለው ማቴዎስ 23:8 ላይ። እናንተ ግን መምህር ተብላችሁ አትጠሩ፣ አስተማሪያችሁ አንድ ብቻ ነው፣ እናንተ ሁላችሁ ወንድማማቾች ናችሁ ብሏል። ይሄን ገብቶታል ዮሐንስ። በነገራችን ላይ ዮሐንስ በዮሐንስ ወንጌል ላይ ዮሐንስ ብሎ ራሱን ስሙን እንኳን አይጠቅስም። እኛ ዛሬ አሁን እኔ አይደለሁም በነገራችን ላይ እምነት ነች ዶክተር ጌታነህ ብላ የጻፈችው፣ እኔ ጌች በሉኝ ብያለሁ። ምክንያቱም የእግዚአብሔር ቃል ሲናገር ወንድማማቾች ናችሁ ይላል። ሃይራርኪ የለም፣ ስልጣን የበላይነትና የበታችነት የለም ማለት ነው ወንድማችሁ ማለት። ስለዚህ ዮሐንስ ሲናገር እንደዛ ይላል። በዮሐንስ ወንጌል ላይ ስሙን እንኳን ዮሐንስ እያለ አይናገርም። ምንድን ነው የሚለው? ጌታ የሚወደው ሐዋርያ። ጳውሎስ ሲናገር ባሪያ ነው የሚለው ራሱን፣ የክርስቶስ ባሪያ። ሁላችን የክርስቶስ ባሪያዎች ነን። ጌታም ቃሉን በዚህ ቦታ የገለጠው ለሁላችን ነው። ግን እኔ ሰባኪ ስላልሆንኩ እሱን ለሰባኪዎች ትቼው ወደ ቀጣዩ ቃል ሄዳለሁ። የእምነት ተጋድሎ ማለት ነው። አንደኛ ወንጌል በመስበክ የደረሰበት መከራ ነው። መከራውን ትዕግስቱን የሚካፈል የሚለው መስቀልን መሸከም የእምነት ተጋድሎ ነው። ወንድማችሁ የሚለው እንዳልኳችሁ የጸጋውን ጸጋን ልጅነትን ነው የሚያሳየው። ሌላኛው የመምጣቱን ነገር በትዕግስት የሚጠባበቅ እንደሆነ ነው። የትዕግስቱን ቃል ሚላለ ራእይ 3:20 ላይ የትዕግስቴን ቃል ስለጠበቅ ሊመጣ ካለው ፈተና አድንሃለሁ ይላል። ከዛ ጋር የተገናኘ ነገር ይመስለኛል ይሄ የትዕግስት ቃል ሚለው መታገስ ብቻ አይደለም። ይሄ በምድር ላይ እኛ ትዕግስት የምንለው ብቻ ሳይሆን ጌታ ይመጣል ብሎ መታገስ ነው በዚህ ቦታ ላይ የሚናገረው በራእይ 3:10 ላይ። ስለዚህ ትዕግስትም አንዱ የመንፈስ ቅዱስ ፍሬ ነው። በእርግጥ 1:9 ላይ እንግዲህ ይሄን ነው የምናየው። ፍጥሞ በምትባል ደሴት ነበርኩ ይላል። ፍጥሞ በምትባለው ደሴት በቱርክና በግሪክ መካከል በሜዲትራኒያን በምስራቅ ሜዲትራኒያን ኤጅያን በሚባለው ባህር ላይ የምትገኝ ትንሽ ደሴት ነች። የእስረኛ ማስቀመጫ እስረኞች የሚታሰሩባት ለግዞት የሚላኩባት ደሴት ነች። በዛ ደሴት ነበር ዮሐንስ። ለምንድነው የተሰደደው? ለምንድነው በግዞት ያለው? የጌታን ወንጌል ስለሰበከ ሌሎቹ ወንድሞቹ ሲገደሉ፣ ሌሎቹ ሐዋርያት ሲገደሉ እሱ በሳት ተቀቅሎ ተርፎ ነው ወደዛ የተላከው። ግን ይሄ ራእይ ስለሚቀበል ነው እንግዲህ በዛ ጌታ በዛ ቦታ ላይ በእስር ቤትም ቢሆን የተቀመጠው። በዛ ቦታ እያለ ግን በሰንበት ቀን ይሄ በመንፈስ ነበርኩ ይላል። ይሄ ቃል መጣለት፣ ይሄ ራእይ በትክክል ጻፍ ተባለ። ስለዚህ እሁድ የሚለው በሰንበት ቀን ነው የሚለው በመንፈስ ነበርኩ የሚለው ይሄ በቃ እግዚአብሔር
ለሌሎችም ለነዳንኤልም ለነህዝቅኤልም ይናገራል። እግዚአብሔር ቃል ሲናገር መንፈስም ገባብኝ ይላል፣ በእግሮቼም አቆመኝ ይላል። ይሄ እንግዲህ ዝም ብሎ በየቀኑ እንዳለው በመንፈሌ በመንፈስ ቅዱስ በውስጡ ነው ዮሐንስ። ያን ማለት አይደለም። ይሄ የሐዋርያት ሥራ ምዕራፍ 19 ላይ ጴጥሮስ እየጸለየ ሳለ እንዲህ በመንፈስ ሆንኩ ይላል፣ ተመስጦ መጣብኝ ይላል። ያንን ነው በራእይ ያየው ከዛ በኋላ ይላል። እነኚህን ነው የሚናገረው። ጳውሎስም በሁለተኛ ቆሮንቶስ 12 ላይ ወደ ሰማይ ተነጠቅኩ ይላል። በዛ ሄጄ የሆነውን ነገር ሁሉ ለሰው እንኳን መናገር የማይችለው ብዙ ነገር እንዳየ ይናገራል። ወደ ገነት ተነጠቀ ይላል። ስለዚህ በመንፈስ ነበርኩ የሚለው በዛ በፍጥሞ ደሴት ነው የነበረው፣ ግን በመንፈስ ቅዱስ በመንፈስ ኃይል ነበር። ይሄን ለመግለጥ የእግዚአብሔር መንፈስ በኃይል በእሱ ላይ እንደነበረ ለማሳየት ነው። ከዛስ ምን ይላል? በዚች ፍጥሞ ደሴት ነበርኩ፣ በጌታ ቀን በመንፈስ ነበርኩ፣ በኋላ የመለከትን ድምፅ የሚመስል ሰማሁ ይላል። የመለከት ድምፅ የሚመስል ሰማሁ ይላል። የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። ቅድምም ብያቸዋለሁ፣ የእግዚአብሔር ክብር በዘጸአት ላይ ያለው በጣም ዘጸአት 19 ላይ ጀምሮ ማለት ነው። የእግዚአብሔር ክብር ሲገለጥ፣ በደመና ሲገለጥ፣ በኃይል ሲገለጥ፣ በእሳት ሲገለጥ፣ በእሳት አምድ ሲገለጥ፣ አንደኛው ክብሩ የሚገለጥበት በምንድን ነው? በመለከት ድምፅ ነው። መለከት ብዙ ነገርን ነው በብሉይ ኪዳን የሚያመለክተው። ሾፋር የሚሉት ነው በዕብራውያን ሾፋር፣ ትራምፔት ነው በእንግሊዝኛ። ይሄ መለከት ድምፅ የሚለው እኛ በኢትዮጵያ እንኳን ወደ ጦርነት ሰው ሲሄ ለጦርነት ነገስታቱ ሲያስከትቱ ነጋሪት ይባላል። ነጋሪት እንደ መጎሰም ነው። አንደኛው መለከት ድምፅ ወደ ጦርነት ሲሄዱ ከጦርነት ተመልሰው ድል ሲያደርጉ ከዛ ደግሞ ለእግዚአብሔር ምስጋና ሲያቀርቡ የመለከት ድምፅ ያቀርባሉ። ታላቅ ድምፅ ነው ይሄ። ይሄኛው ድምፅ ግን ከሰማይ የመጣ ድምፅ ነው። ምክንያቱም ሰው የለም እዚህ ላይ። ይሄን ድምፅ ግን የሚያሰማው ራሱ እግዚአብሔር ነው። ታላቅ ድምፅ ሰማሁ ይላል። ታላቅ ድምፅ ይሄን መለከት ነው እዚህ ላይ የሚናገረው። ይሄ መለከት የእግዚአብሔርን ሊሆን ያለውን ነገር እንዲያስተውል ዮሐንስ እንደገና ደግሞ ክብሩ ሊገለጥ መሆኑን ሊያሳየው ነው ይሄ መለከት የመጣው። ይሄን ድምፅ ሰማሁ፣ እንዲሁም የምታየውን በመጽሐፍ ጽፈ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ቲያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። እንግዲህ ምዕራፍ 2 እና 3 በዚህ በእስያ ስላሉት አብያተ ክርስቲያናት ነው የሚናገረው። አንድ ነገር እዚህ ላይ አስተውለን እንድናልፍ እፈልጋለሁ። በተለይ የብሉይ ኪዳን ነቢያት እግዚአብሔር በመንፈስ አድርጎ በመንፈስም ገባብኝ፣ እግዚአብሔር ደግሞ ነቢይ አድርጎ ሲቀባቸው ሲለያቸው ማለት ነው። ያን ጊዜ እግዚአብሔር ሲናገር እግዚአብሔር እንዲህ ይላል እያሉ ነው የሚናገሩት። ዘ ሴይዝ ዘ ሎርድ። አንድ ነገር አይጨምሩም፣ አንድ ነገር አይቀንሱም። ልብ ብላችሁ ስሙኝ። መጽሐፍ ቅዱስ በሙሉ የእግዚአብሔር ቃል ነው። ግን ደግሞ ለነቢያቱ ድምፅ ሲመጣላቸው የእግዚአብሔር ምንድነው? እግዚአብሔር ላቸው ጻፉ ይላቸዋል። ልክ እንደዛ ዮሐንስንም አሁን አንድ ሳትጨምር አንድ ሳትቀንስ ጻፍ ማለት ነው። እንደዛ ነው። ከጻፍክ በኋላ ደግሞ ለሰባቱ አብያተ ክርስቲያናት ይድረስ ነው የሚለው ይሄ ደብዳቤ። ስማቸው እዚህ ጋር ተጠቅሷል። ምዕራፍ 2ና ምዕራፍ 3 ስለነሱ ነው። እነሱ እኛንም ይመለከታሉ። ወደዛ እንሄዳለን፣ ነገ እንሄዳለን ወደሱ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወር ብዬ ሰባት የወርቅ መቅረዞችን አየሁ። ዘወር ስል ምን አየሁ ይላል? ሰባት የወርቅ መቅረዞች። የወርቅ መቅረዝ ደግሞ አሁን ይላል። አሁንም መጽሐፍ ቅዱስን ስናይ የወርቅ መቅረዝ ምንድን ነው ብለን መመርመር አለብን፣ ማየት አለብን። ዘጸአት 27 ላይ ቁጥር 20 ላይ እንደዚህ ይላል። ዘጸአት 27 ቁጥር 20 አንተም መብራቱን ሁልጊዜ ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው በመጋረጃ ውስጥ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት። ይሄ መቅረዝ የወርቅ መቅረዝ በዚህ ሶስት ስድስት ቅርንጫፎች አሉት፣ አንጓዎች ብትሉት። በመካከሉ አንድ ያለ ሰባት
የወርቅ መቅረዞች ይባላሉ። ለሙሴ ምን አለው? በነገርኩ መሰረት ይሄን ስራ ይለዋል። የወርቅ መቅረዝ በነገርኩ መሰረት ዘጸአት 25 40 ላይ በዚህ መሰረት በነገርኩ መሰረት ይለዋል። ምንድነው ምሳሌው ስትሉ የብሉይ ኪዳን በቤተ መቅደሱ ዙሪያ የሚደረገው ነገር በሙሉ በአዲስ ኪዳን ቤተክርስቲያንን ነው የሚያመለክተው። ዕብራውያን 8:5 ላይ ሲናገር ሙሴ ድንኳኑን ሲሰራ የሰራው ድንኳን ሰማያዊ ነገር ምሳሌ ጥላ ነው ይላል። ለሰማያዊ ነገር አመላካች ነው ይላል። ስለ አዲስ ኪዳን ቤተክርስቲያን አመላካች ነው። የክርስቶስ ብርሃን ተቀብላ የምታበራ ቤተክርስቲያን እንደሆነች፣ ቤተ መቅደሱ ቅዱሳኑ እንደሆኑ፣ ሰዎች እንደሆኑ፣ እግዚአብሔር የመረጣቸው የወሰናቸው የጻፋቸው እንደገና በመንፈስ ቅዱስ ያተማቸው የራሱ በኢየሱስ ደም የገዛቸው። ለዚህ ነው ኢየሱስ ክርስቶስ ደሜን አፍስሼ እናንተን ገዛኋችሁ የሚለው። እነሱ እንደሆኑ ይናገራል። መብራቱ አይጥፋ ይላል። ቤተክርስቲያን መብራት ነች። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ይላል። ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ። ከዛ እንደዚህ ብሎ ደግሞ ሌላ ቦታ ላይ ምን ይላል? እናንተ ደግሞ የዓለም ብርሃን ናችሁ ይላል። አያችሁ? የዓለም ብርሃን ነኝ፣ ከኔ የተነሳ እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ። የዓለም ብርሃን ከሆናችሁ ይላል በምንድን ነው? በእንቅብ ከስር ከጠረጴዛ ስር አትቀመጡ ይላል። በቤት ተዘግታችሁ አትቀመጡ ይላል። ለምንድን ነው እንደዛ የሚለው? ቤተ ክርስቲያን ምንድን ነች ይላል? ብርሃን ነች ይላል። ደግሞ በቤት ተዘግታችሁ አትቀመጡ ብሏል ብላችሁ በዚህ በኮቪድ ጊዜ እንዳትወጡ አደራ። ጌታ የሚናገረው እሱን አይደለም። እኛ ብርሃናችን በሰው ፊት እንዲበራ ግን ጌታ ተናግሯል። በጨለማው ላይ ብርሃን ይብራ ያለ እግዚአብሔር ነው ይላል መጽሐፍ ቅዱስ። እናንተ በጌታ ብርሃን ናችሁ ይላል። ቤተ ክርስቲያን ምንድን ነች? የወርቅ መቅረዝ ነች፣ መብራት ነች። መብራቱ አይጥፋ ይላል። ለዚህ ነው ቤተ ክርስቲያኑን ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ በራእይ ምዕራፍ 2 እና 3 ላይ የሚያስጠነቅቀው፣ የሚመክረው፣ የሚገስጸው፣ የሚመልሰው፣ የሚያጥበው፣ ተስተካከሉ የሚለው ለዚህ ነው። እናንተ የዓለም ብርሃን ናችሁ፣ ምን ለምን የዓለም ብርሃን ትሸፈናለች ነው የሚለው ቤተ ክርስቲያንን። በሁሉ አቅጣጫ ብርሃን የምታበራ ነች ቤተ ክርስቲያን፣ ምክንያቱም ኢየሱስ ክርስቶስ ብርሃን ስለሆነ። የአስርቱ ቆነጃጅት ምሳሌ ቅድም የነገርኳችሁ በማቴዎስ 25 ላይ መብራታቸውን ከዘይታቸው ጋር የያዙ ናቸው። መብራታቸውን መቅረዛቸውን ከዘይት ጋር፣ ዘይቱ መንፈስ ቅዱስ ነው። መብራታችሁ የበራ ዘይታችሁ የሞላ ይሁን ይላል ኢሳያስ 5 ላይ። ኤፌሶን 5 ላይ ሲናገር ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ይሄን ነው የሚናገረው። መቅረዝ ዝም ብሎ ቃል አይደለም ማለት ነው። ጌታ ምን አለ? ቀጥሎ እናገኘዋለን። አሁን ጌታን እንደዚህ ኤፌሶን 5 ላይ ሲናገር ከጨለማ ስራ ጋር ምን አይነት ግንኙነት አይኖራችሁ? ምንም አይነት ግንኙነት አይኖራችሁ። አንተ የተኛ ንቃ፣ ክርስቶስም ያበራልሃል እያለ ጊዜውን ስለመዋጀት፣ በመንፈስ ስለመሞላት፣ ስለመዘመር፣ በመንፈሳዊ ዝማሬ እነኚህ ናቸው ዘይትን የሚሞሉት። ሁለተኛ ጴጥሮስ ላይ ሲናገር በጨለማ ስፍራ ለሚበራም ብርሃን እንደሚጠነቀቅ ሰው ተጠንቀቁ ይላል። ይሄ ደግሞ ስለ ትንቢት ነው የሚናገረው። ትንቢታዊው ቃል በሰው ፈቃድ አልመጣም ይላል። ስለዚህ መጠንቀቅ ነው በቃ ጨለማን፣ ይሄን ብርሃን ማለት የእግዚአብሔርን ቃል መጠንቀቅ፣ የእግዚአብሔርን የትንቢት ቃል መጠንቀቅ፣ የእግዚአብሔርን ሐሳብ መጠንቀቅ፣ የእግዚአብሔርን ጽድቅ ተጠንቅቆ መያዝ፣ የእግዚአብሔር የሰጠንን በክርስቶስ የሰጠንን ልብስ ተጠንቅቆ መያዝ። ይሄን ነው የሚናገረው። ሁላችሁ የብርሃን ልጆች ናችሁ ይላል ተሰሎንቄ ላይ 1 ተሰሎንቄ 5 ላይ ከቁጥር 5 ላይ በሌሊት አይደለንም ይላል። አያችሁ፣ መቅረዝ ቤተክርስቲያን መቅረዝ ነች። ቤተክርስቲያን የምታበራ ብርሃኗ የደመቀ ሩቅ የሚደርስ የዓለም ብርሃን የሆነች መቅረዝ ነች። ቤተክርስቲያን ደግሞ ህንፃው አይደለም። ቤተክርስቲያን እናንተ ናችሁ ነው የሚለው። እናንተ አታውቁም እንዴ የእግዚአብሔር ቤተ መቅረስ እንደሆናችሁ ይላል። ይሄን ነው የሚናገረው። ስለዚህ ይሄን መቅረዝ ስራ አለኝ ይለዋል ሙሴን። ሙሴን ምን ይለዋል ጌታ በዘጸአት 25 ላይ እግዚአብሔር ሙሴን አለው ከዚህ ይሄን እነኚህን ስጦታዎች ህዝቡ ያምጣና ይሄንን የወርቅ ንጹህ የወርቅ መቅረዝ ስራልኝ ይለዋል። መኖሯ ይባላል። ይሄ መብራት ሁልጊዜ ይብራ ይላል ለሙሴና ለአሮን። ይሄን ነው የሚናገረው። እንግዲህ ራእይ 1
ሰባትን ራእይ 1 8ን 9ን 10ን አይተናል 11ን አሁን ከዚህ ላይ 11 ላይ 10 ማለት 12 ላይ ይሄን መቅረዝ ነው በመቅረዙ መካከል ማንን አየው ይላል የሰው ልጅ የሚመስለው አያችሁ ምንድነው የሰው ልጅ ሲባል ዳንኤል 7 ላይ ሄዱ ዳንኤል 7 13 በሌሊት ራእይ አየው እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ በዘመናት ወደ ሸመገለው the rock of ages መጣ ወደሱ ወደ እግዚአብሔር አብ ማለት ነው ወደ እግዚአብሔር ዙፋን ወደ ፊቱም አቀረቡ ይችላል ይህ አስቀድሞ በትንቢት ተጻፈልን የሰው ልጅ ኢየሱስ ክርስቶስ ነው ኢየሱስን ነው ያየው ዮሐንስ ዞር ሲል ያየው ማንንም አይደለም ኢየሱስ ክርስቶስን ነው ያየው ማቴዎስ 16 13 ላይ የሰው ልጅ ማን ሊውታል አለ ጌታ ኢየሱስ ክርስቶስ ጴጥሮስ ደግሞ ምን አለ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ እንዴ ብለን መስከረን ነው እኛ ሜዳ ነው ኢየሱስ ጌታ ነው ማለት ይሄን መመስከር ማለት ነው እንደዛ ብሎ ሲመስክር ምን አለው ይሄን መልስ የሰጠህ ስጋና ደም አይደለም ይሄን መልስ የሰጠህ የገለጠልህ አባቴ ነው የሰማዩ አባቴ የሰው ልጅ የሚለው ምን ረዳው ከሰማይ ሲገለጥ ነው በተገለጠው በመጽሐፍ ቅዱስ ነው ምን ረዳው አያችሁ ለዚህ ነው ይሄን መጽሐፍ የእግዚአብሔር ስትንፋስ የምንለው ዝም ብሎ በሰው አምሮ የሰው ልጅ የሚለው ምንድነው the son of man የሰው ልጅ ምንድነው ብለን ነው እናልፈው ግን የሰው ልጅ እዚህ ጋር ኢየሱስ ክርስቶስ ነው ፊልጵስዩስ 2 7 ላይ ፊልጵስዩስ ምዕራፍ 2 7 ላይ ዝቅ ዝቅ ያለውን ኢየሱስን እንደሚከብር ይናገራል ያ የሰው የባሪያን መልክ የለበሰው ነገር ግን ደግሞ ሰው ሁሉ ምላስ ሁሉ አንደበት ሁሉ ኢየሱስ ክርስቶስ ጌታ እንደሆነ እንደሚመሰክር ይናገራል ወደዛ ነው አሁን ይሄን ያለ ነው ምራፍ ራይ ምራፍ 1 ቁጥር 14 13 ጀምሮ ነው ያለው በርግጥ እርሱም እስከ ግሩ ድረስ እንግዲህ የሰው ልጅ ማለት ቀድም ለመጨመር በቤተክርስቲያን በመቅረዙ መካከል ማን አለ ኢየሱስ ክርስቶስ አለ ዛሬ በቤተክርስቲያን መካከል ማን አለ ኢየሱስ አለ የምመላለሰው እኔ ነኝ ይላል በዚህ በራይ መጽሐፍ ላይ አያችሁ ለዚህ ነው የቤተክርስቲያን መሪዋ ጌታዋ ንጉሷ የበላይ ጠባቂዋ ኢየሱስ ክርስቶስ ራሱ እንደሆነ የሚናገረው የዋጃት የገዛት እሱ ስለሆነ ማለት ነው በቤተ መቅደስ የምመላለሰው እኔ ነኝ ይላል በመቅረዙ መካከል በምሳሌ የሚመስል ነው የሚናገረው መቅረዙን ለዚህ ነው ራእይ መጽሐፍ ደግሞ የብሉይ ኪዳን ብዙ ጊዜ ሰዎች ከ800 ጊዜ በላይ ይላሉ ብሉይ ኪዳን በራእይ መጽሐፍ ላይ በኮቴሽን ቃል በቃል ባይሆንም ግን ከዛ ነው የሚጠቀሰው እንዳለ ሐሳቡ በሙሉ ከነቢያት መጽሐፍ ከትንቢት መጽሐፍ ከብሉይ ኪዳን ላይ እናገኘዋለን አሁን ይሄ ዳንኤልም የጠቀሰው ለዛ ነው መቅረዙንም እናገኘው ከዛ ነው የሰው ልጅ የመሰለውን አየው ይላል እርሱም እስከ ግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር ኢየሱስ ክርስቶስ ጌታ ነው ይሄ የአምላካችን ይሄ የንጉሳችን ይሄ የኢየሱስ ክርስቶስ ክብሩ ነው ይሄ እነ ዳንኤል አስቀድመው ያዩት እኛ በእምነት ዛሬ ፊት ለፊት በእምነት የምናየው በእምነት የምንዳብሰው እነ ዮሐንስ ደግሞ የነኩት ያዩት የሰሙት አብረው የበሉት የጠጡት እነ ዮሐንስ በምድር ላይ በነበረበት ጊዜ ዛሬ ደግሞ በክብሩ ተገልጦ ዮሐንስን አስገረመው ዮሐንስን አስደመመው በአምልኮም ተንበረከከ ዮሐንስ ምን የሚለውን አይቶ የሰው ልጅ የሚመስለውን አየው እርሱም እስከ ግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል ራሱም የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ አይኖቹም እንደ ሳት ነበልባል ነበሩ እግሮቹም በቶሎ የነጠረ የጋለ ናስ ይመስሉ ነበር ድምፁም እንደ ብዙ ውሃዎች ድምፅ ነበረ በቀኝ እጁም 7 ከዋክብት ነበሩ ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ ይሄን እያንዳንዱን ብናብራራው ብዙ ጊዜ ስለሚጨርስ ምንም ዋናውን ሐሳቡን ይዘን ማለፍ ስላለብን እናንተም ራሳችሁ ስለምታነቡት ራሳችሁ ይሄን ምን ማለት ነው ያንዳንዱ ያላችሁ ስለምታዩ ባጭሩ ግን ተናግሬ አልፋለሁ መጀመሪያ ምን ይላል ራሱ ስለራሱ ይናገራል ራሱና የራስ ጠጉሩ እንደ ነጭ የበግ ጠጉር ነበር እንደሚለው ያዙልኝ የበግ ጠጉር እንደ ነጭ የበግ ጠጉር ንጣቱን ነው የሚናገረው ይሄ እንግዲህ ይሄ የሚናገረው የኢየሱስ ክርስቶስን ቅዱስ መሆኑን ነው ቆይተን ምራፍ 4 ላይ ስናይ ምንድነው የሚሉት ቅዱስ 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 ይላሉ ምራፍ 5 ላይ ቅዱስ ቅዱስ ምራፍ 7 ላይ ቅዱስ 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 የሚለው ይሄ የከበረ
የእግዚአብሔርን ቅድስና የሚናገር ብቻውን እርሱ የተለየ እንደሆነ የሚናገር ነው። ይሄን የራስ ጠጉሩ የሚለውን የእሱን ሆሊነስ ነው የሚናገረው። የእሱን ቅድስና እንደ በረዶ ነጭ ነበር የሚለው ጽድቁን ነው የሚናገረው። እናንተና ምን ይላል አንድ ቦታ ላይ የሚቀደሰውና የሚቀደሱት ከአንድ ናቸው ይላል ዕብራውያን ላይ። እኛ የምንቀደሰው እሱ ቅዱስ ስለሆነ ነው። እኛ የምንባረከው እሱ የተባረከ ስለሆነ ነው። እኛ ጽድቅ የሚኖረን እሱ ጻድቅ ስለሆነ ነው። ስለዚህ ይሄ የእሱን ያን ክብሩን ነው የሚናገረው፣ ጽድቁን ነው የሚናገረው። ሆሊነስ ቅዱስ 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 መሆኑን ራሱና የራሱ ጠጉር እንደዚህ ናቸው፣ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል ኢሳይያስ። ሲናገር ምን ይላል? ኃጢአታችሁ እንዳለላ ብትቀላ እንዳመዳይ ትነጻለች ይችላል። እኛም ራሱ ምሳሌ ነው እዛ ላይ የሚናገረው። ኃጢአታችሁ በጣም በደም የተጨማለቀ ቢሆን የቀላ ቢሆን ብዙ ነገር ያሳደፈ ቢሆን ነገር ግን ምን ይላል? ነጭ እንደ በረዶ ነጭ ይሆናል ይላል። እንደ ጥጥ ነጭ ይሆናል ይላል። እንደ ባዘቶ ትነጻለች ይላል። ጥጥ እንደሚባዘት ጥጥ ሲባዘት አይታችኋል። ጥቁሩ ነገር ይወጣና ቆሻሻው ይወጣና ነጭ ይሆናል። ዘካርያስ 4 ላይ ሲናገር ምን ይላል? ካህኑን ኢያሱን አሳየኝ ይላል። ከዛ በኋላ ምንድነው የሚለው? ካህኑን አሳየውና ከዛ ግን ጥቁር ጥምጣም አድርጎ ነበር ይላል። ጥቁር ጥምጣም አያችሁ? የጥቁር ጥምጣም ራሱን ጥቁር ነገር አልብሶት ነበር፣ ማቅ አልብሶት ነበር ዲያብሎስ። ከዛ ግን ምን ይላል እግዚአብሔር? አምጡት፣ ይሄ ለእኔ የተመረጠ ትንታግ አይደለም ወይ? ስለዚህ አምጡትና ነጭ መጠምጠሚያ፣ ነጭ ጥምጣም አድርጉለት ይላል። እኛም እንደዛ ነው የሆነው። አስቀድመን ጥቁር ጥምጣም ነበረን፣ ሸክም ነበረን፣ በደል ነበረብን፣ ብዙ ኃጢአት ነበረን። በኢየሱስ ደም ታጠብን፣ ዛሬም እንደክማለን፣ በኢየሱስ ደም እንነጻለን። አንደኛ ዮሐንስ ምዕራፍ 1 ላይ ዛሬም የኢየሱስ ክርስቶስ ደም ያነጻል፣ ለእናንተም ለእኔም ለሁላችንም። በዚህ ነው ጌታ የምንጠብቀው። ጌታ ኃጢአታችንን የሚያነጻ ቅዱስ የሆነ ስለዚህ ይሄን ነው የሚናገረው። የሚያነጻን እሱ ነው። አይኖቹ እንደ እሳት ነበልባል ነበሩ ይላል። ይሄ ያስፈራል። ሁሉን አዋቂ ነው፣ ያስደነግጣል። ሁሉን ነገር ነው የሚያውቀው። አይኖቹ እንደ እሳት ነበልባል ናቸው። በፊቱ መቆም የሚችል የለም። በኃጢአት ላይ እንዲህ ነው። በሐሰተኛው መሲህ ላይ ሲመጣ ጌታ በአፉ ውስጥ ትንፋስ ነው የሚያጠፋቸው ይላል። እግሮቹ በቶን የነጠረ የጋለ ናስ ሲመስሉ ነበር። እንግዲህ ስለ አይኑ ሲናገር አይኑ ሁሉን ፔኔትሬት የሚያደርግ ሁሉን የሚያይ ሁሉን የሚያውቅ እንደሆነ ይናገራል። አይን ማለት አሁን የጌታን ሁለት አይኖች ብቻ ማለት አይደለም። ሁሉን አዋቂ ባለፈው ሳምንት ብያቸዋለሁ። ኦምኒሸንት ሁሉን አዋቂ እሱ ብቻ ነው። የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሶስት የስላሴ የእግዚአብሔር ባህሪያት ማንም የማይጋራቸው ምንድን ናቸው? ሁሉን ማወቅ፣ በሁሉ ቦታ መገኘት፣ ሁሉን ማድረግ መቻል። ኦምኒፖተንት፣ ኦምኒሸንት እነኚህ የሚሉት ማለት ነው። ኦምኒፕሬዘንስ እንደገና ደግሞ መልካም፣ መልካምነት እሱ ብቻ መልካም ነው ይላል። ኦምኒ ቤኔቮለንት ሁሉን በሁሉ መልካም የሆነ ስለዚህ እነኚህን ማንም የማይጋራቸው የእሱ ባህሪያት ናቸው። ለምሳሌ ሰው ሁሉም ቦታ መገኘት አይችልም። መላእክት ሁሉም ቦታ በአንዴ መገኘት አይችሉም። በአንድ ጊዜ በአንድ ሰዓት አንድ ቦታ ነው የሚገኙት። እኛም እንደዚሁ። እግዚአብሔር ግን እንደዛ ነው። አብ እንደዛ ነው። ኢየሱስ እንደዚህ ነው። መንፈስ ቅዱስ እንደዚህ ነው። ስለዚህ ምን ይላል? አይኖቹ እንደ እሳት ነበልባል ነበሩ ይላል። ራእይ 2:3 ላይ ስናይ አውቃለሁ የሚደረገውን ይላል። ያለ የምታልፍበትን አውቃለሁ ማለት ነው። ለምን እንደ እሳት ነበልባል የሆኑ አይኖች አሉ ስለሆነ ኢየሱስ። እግሮቹ በቶን የነጠረ የጋለ ናስ ሲመስሉ ነበር ይላል። ይሄም በተለይ በዕብራውያን ላይ በብሉይ ኪዳን ላይ በዕብራውያን ካስተም ላይ በእነሱ ባህል ላይ ይሄ በእሳት እኛም ጋር ላይ የትም ቦታ አለ። በእሳት ነው ብረትና የሚቀልጠው ወርቅ የሚቀልጠው በእሳት ነው። በእሳት ነው የሚሰራው። በእሳት ነው ቅርጽ የሚደረግለት። በእሳት ነው የሚስተካከለው። በእሳት ኢዮብ ሲናገር ነጥሬ እወጣለሁ ይላል። ከፈተነኝ በኋላ እንደ ወርቅ ነጥሬ እወጣለሁ ይላል። እግዚአብሔር የሚወዳቸውን ይፈትናል ይላል። ቻስታይዝ ያደርጋል። ያን ነው የሚናገረው። ቤተክርስቲያንንም እንደዚህ ነው የሚያደርጋት።
ከኃጢአቷ አጥቦ የሚቀድሳት በዚህ መልክ ነው። ሪፋይን ነው የሚያረጋት። ድምፅ ደግሞ ይናገራል እዚሁ ላይ። ድምፁ እንደ ብዙ ውሃዎች ድምፅ ነበረ። አያችሁ፣ መኒ ዋተርስ ማለት ብዙ ውሃዎች ማለት ብዙ ወንዞች ማለት ነው። እስኪ ብዙ ወንዞችን አስቡ። እነኚህም የሚያስፈራ ድምፅ ነው ብዙ ወንዝ ያለው። እንግዲህ በገጠር ያደገ ሰው ያውቃል፣ የትልቅ ወንዝ በክረምት በሚሞላበት ጊዜ በሌሊት ጸጥ ባለ ሰዓት ድምፁ በጣም አስፈሪ ነው። ውሃዎች በጣም አስፈሪ ናቸው ድምፃቸው። የውሃ ማዕበል አስፈሪ ነው ድምፁ። የክርስቶስን ስልጣን ነው የሚናገረው። ሲመጣ በዚህ ድምፅ ነው የተገለጠው። ቅድም እንዳልኳችሁ በዘጸአት ላይ ሲገለጥ በብዙ በታላቅ ድምፅ ህዝቡም ተንቀጠቀጠ፣ ፈራ። እግዚአብሔር በእውነት ቅዱስ ነው አሉ፣ ሊመለክ ይገባዋል፣ ወደ ተራራውም ስር አንደርስም አሉ። እግዚአብሔር እንዲህ አይነት አምላክ ነው። ከዛስ በቀኝ እጁ ሰባት ከዋክብት ነበሩት። ከዋክብት የቤተ ክርስቲያኑ በዚህ አገባብ ማለት ነው፣ በዚህ የቤተ ክርስቲያኑ መሪዎች ናቸው በዚህ ቦታ ላይ ያሉት። ግን እናንተም በአባቴ መንግስት እንደ ከዋክብት ታበራላችሁ ይላል። ሁላችንንም የእሱ ከዋክብት ነን፣ የእሱ ነን ለማለት ነው። በቀኝ እጁ ቤተክርስቲያንን የያዘ ማለት እያንዳንዱን ቅዱሳንን የያዘ ማለት ነው። ካፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ያስፈራል። ይሄም ስለታም ሰይፍ፣ ይሄ ደግሞ ፍርድን ነው የሚናገረው፣ ጀጅመንትን ነው የሚናገረው። በጣም ነው የሚያስፈራው ይሄም። ነገር ግን ለእኛ ቅድም እንዳልኳችሁ ከዚህ ቁጣ ነው ያዳነን በደሙ። ኢየሱስ የሚለው ስም አዳኝ ማለት ነው፣ ሴቪየር ማለት ነው። ከምንድን ነው የሚያድነን? ከኃጢአታችን። የኃጢአታችን ቅጣ ቁጣ ከማን ነው? ምንድን ነው? ከራሱ ከእግዚአብሔር በኃጢአት ላይ ካለው ቁጣ። ከምንድን ነው ያዳነን ብያቸዋለሁ? ኢየሱስ ከራሱ ቁጣ። ቁጣው ምንድን ነው? ኃጢአት የሰራ ሰው ይሞታል። ስለዚህ ከራሱ ቁጣ፣ ከሚመጣው ቁጣ አስመለጠን። ባናመልጥ ኑሮስ ካፉ በሁለት ወገን የተሳለ ስለታም ሰይፍ ያለው ማለት አንደኛ በጎቹን ከፍየሎች ይለያል ይላል። መለያው ነው ይሄ ስለታም ሰይፍ ሚለይ ነው። የእግዚአብሔር ቃልም ለእኛ ነፍስና ጅማትን ኩላሊትን ሁሉ ይመረምራል ይለያል ይላል፣ አውጥቶ ያሳያል ይላል። ከዛስ ይሄ ግን ስለታም ሰይፍ የሚለው መጨረሻ ሐሰተኛው ነቢይ የሚሞትበት የሚገደሉበት ነው። ከሰማይ እሳት ወርዳ የምትበላቸው ይላል። ከበጉ አፍ ከሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። እናየዋለን ስንደርስ። ፊቱ በኃይል እንደሚበራ እንደ ፀሐይ ነበረ። አያችሁ ክብሩን። ይሄም እንደ ፀሐይ ነው የሚለው ክብሩን ነው የሚናገረው። ይሄ ደግሞ የእሱን ክብር የእሱን ማጀስቲ ነው የሚናገረው። እነኚህን እንግዲህ በሌላ ቦታ ላይ ሄዳችሁ ማጣቀስና ማየት ትችላላችሁ። አሁን ወደ መጨረሻው ይሄን ነው አይዟችሁ። ባየሁትም ጊዜ ደግሞ ተሰው ሆኜ ከክብሩ በታች ወደኩ ይላል። ይሄን ሲያይ ዮሐንስ አንዳንድ ሰዎች እንደሚሉት አንዳንድ ሰዎች እንደዚህ ይላሉ፣ ኢየሱስን አየሁት፣ ከእሱ ጋር ውሃ ተራጨሁ። ከዛስ በቃ ውሃ ተራጨን። እንደዚህ አይነት መጽሐፍ ላይ ነው ይሄ ያለው። ብዙ ሰዎች እንደዚህ አይነት መጽሐፍ የጽፉ ሰዎች አሉ። ኧረ እባክህ ማለት አለባችሁ። ይሄን ሰው ከኢየሱስ ጋር ውሃ ትራጫለህ፣ ከኢየሱስ ጋር ቀልድ ትቀልዳለህ። በእርግጥ እሱ ወንድሞቼ ብሏል። ነገር ግን በጣም ክብሩ ግን የእግዚአብሔር ክብር እንደዚህ በቀላሉ የምናየው አይደለም። ወንድሞቼ እናቶቼ ኢሳይያስ 6 ላይ ወየውልኝ ጠፋሁ ነው ያለው። አያጠፋቸውም እግዚአብሔር። ነገር ግን ክብሩ ሲገለጥ ግን ወደቁ። ዳንኤል ወደቀ፣ ሕዝቅኤል ወደቀ። ዝም ብሎ መሄድ አይቻልም። ደቀ መዛሙርቱ ወደ ሶስቱን ቅድም ወሰዳቸው አልኳቸው አይደል? ወደ ተራራው በተራራው ላይ በማቴዎስ 17 ላይ በክብሩ ሲገለጥ ወደቁ። አብረውት እኮ ነበሩ፣ ወደቁ። በክብሩ ሲገለጥ በሁለተኛው መምጣቱ ጌታ ኢየሱስ ሲገለጥ ዮሐንስ አብሮት የነበረ ዮሐንስ ሊለየውም አልቻለም። ከክብሩ ብዛትም ደግሞ ወደቀ። ዮሐንስ ወደቀ። በቃ ዮሐንስ አያችሁ፣ ከእግሩ በታች ወደቅኩ ይላል። ስለዚህ ይሄ የሚያሳየን ምንድን ነው? ሲመጣ በጣም የክብሩን ብዛት የክብሩን ልቀት ኢየሱስ ከፍ ያለ ክብር ይዞ እንደሚመጣ ያ ደግሞ ቤተክርስቲያን በዛ ክብር ላይ ነው። የእሱ ክብር ሲመጣ የእሱ ክብር ቤተክርስቲያን ላይ ሻይን ያደርጋል። ቤተክርስቲያን ወደ ራሱ መንግስት የሚሰበስበው ቅዱሳን ለዛ ነው። ቀኝ እጁንም ጫነብኝ ይላል። አይዞ አትፍራ። ሁልጊዜ የጌታ ባህሪ ይሄ ነው። የእግዚአብሔር ባህሪ ይሄ ነው። ይገለጣል በክብር አትፍራ፣ አትሞትም ይለዋል። ሁሉንም እንደዛ ብሏቸዋል። አይዞ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ፊተኛው መጨረሻው፣ አልፋ ኦሜጋ፣ አሌፍ ታብ። አያችሁ
beginning end መጀመሪያው መጨረሻው እኔ ነኝ ደግሞስ ሄያው ነኝ ዛ ላይ እንደዛ ይለውና ሞቼ ነበር እነሆ ከዘላለም እስከ ዘላለም ድረስ ሄያው ነኝ ዮሐንስ ይሄን ያውቃል በርግጥ ግን ሄያውነቱን በደንብ አስረግጠን መናገር አለብን ሄያው ነው እስከ ዘላለም ኢየሱስ ክርስቶስ ሞትን በትንሳኤ በቅርብ ቀን ነው ትንሳኤ የተከበረው በትንሳኤ ድል ያደረገ ነው እኛ ደግሞ የትንሳኤ ልጆች ይለናል The sun is the children of resurrection ይላል አንድ ቦታ ላይ እኛ የትንሳኤ ልጆች ነን እኛ በሁለተኛው ሞት አንጎዳም እኛ ሐሰተኛው ክርስቶስ መጥቶ በመጨረሻው ዘመን ምልክቱን አድርጎ ስገዱልን ሚለን አይደለንም እኛ እኛ ከቁጣው አምልጠናል ለምን ሞቶ የነበረው ሕያውም የሆነው ከዘላለም እስከ ዘላለም ድረስ የሚገዛው ኢየሱስ ክርስቶስ በልቤ ስላለ በልባችሁ ስላለ አምላካችን ጌታችን ንጉሳችን ስለሆነ እሱ ከቁጣው ስላዳነን ሞት ወይ መውጊያ የት አለ ሲኦል ወይ ማስፈራራት የት አለ አንደኛ ቆሮንቶስ 15 ላይ ታገኙታላችሁ ይሄን ቃል ሞት በኢየሱስ ክርስቶስ ነው የተሸነፈው ስለዚህ ምን አለው አትፍራት ሞትም እኔ ሕያው ነኝ ለዘላለም ሕያው ነኝ ዮሐንስን በዚህ አጽናናው እኛንም በዚህ አጽናናናል ዛሬ ራሱ በዚህ በኮቪድ 19 ቢሆን በሌላ በሽታ ቢሆን ማያስፈራራን ነገር ቢኖር ሞት ነው ሞት መውጊያ የት አለ ኢየሱስ ክርስቶስ እኛን ስጋዬን የበላ ደሜን የጠጣ ሕያው ነው አለ እኔ በሱ ውስጥ ሆናለሁ ለዘላለም ይኖራል አለ ብንሞት እንኳን ሞታችን አይደል መጽሐፍ ቅዱስ አንቀላፉ ነው የሚለው ስለዚህ ጌታን ያመነ ሰው ኢየሱስን ያመነ ሰው የዘላለም ህይወት አግኝቷል ያ የዘላለም ህይወት ሞት ሲመጣ አንቋረጥም ይሄ ያካላዊ ሞት ሲመጣ አይቋረጥም ዘላለም ህይወት በቅጽበት አይን እንቀየራለን ነው የሚለው ጌታ ሲመጣም እንደዚህ ነው የሚሆነው ስለዚህ ሕያው ነው ኢየሱስ የሞትና የሲኦል መክፈቻ ይሄ መጀመሪያ ላይ ሳነበው ይሄም የሚገርም ነው የሲኦልና ምን ይላል የሞትና የሲኦል መክፈቻ በእጅ አለ እንዴ የሞትና የሲኦል መክፈቻ በኢየሱስ ክርስቶስ እጅ አለ ስለዚህ ሞት አያስፈራንም ሲኦል አያስፈራንም ሶስቱ የሰው ጠላቶች ተሸንፈዋል አለው ከዚህ በፊት ሌሎች ሰዎች እንደዚህ ዲስከስ እናረግ ኃጢአት ተሸንፈዋል እናንተ ከኃጢአትን ኢየሱስ ክርስቶስ አሸንፎታል ለኃጢአት ባለመንበርከክ ለዲያብሎስ ባለመንበርከክ ዲያብሎስና ኃጢአትን ድል ነስቶ ድል የነሳው ኢየሱስ ጽድቁን በእኛ ውስጥ አድርጎ ምን አለን እንግዲህ ከዚህ በኋላ የጽድቅ ልጆች ናችሁ አለን ለዛ ነው በኃጢአት አትመላለሱ ምን ባለው እናንተ የጽድቅ ልጆች ናችሁ የብርሃን ልጆች ናችሁ ከኃጢአት ጋር ምን ትሰራላችሁ ከዛ ሰፈር ምን ትሰራላችሁ ማለት ለዚህ ነው የሞትና የሲኦል መክፈቻ አለኝ ከእንግዲህ ያየኸውን አሁን ያለውን ያየኸውን እስካሁን ያየኸውን ይሄን አያችሁ ያየኸውን ከዚህ በኋላ ሊሆን ያለውን ቀጥሎም ይሆን አለ ደግሞ ከዛስ ከዚያ በኋላ ይሆን ዘንድ ያለውን ጻፍ ኢምፖርታንት ነው ቅድም ነገርኳችሁ ራይት አታዛንፍ እያንዳንዱን የነገርኩህን ጻፍ ማለት ነው ከዚህ ቃል ላይ አንዳች ብትቀንስ ብትጨምር ይላል ራይ 22 ላይ መቅሰፍት ያገኛ ይላል ከእግዚአብሔር ቃል ላይ መጨመር መቀነስ አይቻልም በነገራችን ላይ ስንናገርም ለዛ ነው የእግዚአብሔርን ቃል እንዳለ መናገርም ያስፈልጋል ያየኸውን አሁን ጻፍ ይላል ጽፈህ በቀኝ እጄ ያየሃቸው ይላል አሁን ቅድም አብራርቼ ነበር በቀኝ እጁ የያዛቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ነው ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው መልእክተኞች ይለዋል መላእክት ያልኩበት ምክንያት በምዕራፍ 2 ላይ ስለመጣንና መላእክት እዚህ ላይ የሚጠቀሱት የቤተ ክርስቲያኑ መሪዎች ናቸው የቤተ ክርስቲያኑ ቅዱሳን ናቸው የሚለውን በኋላ ስመጣ እናገራለሁ ምክንያቱም እዚህ ላይ የሚናገረው ኃጢአት ሰርተሃል ከፍቅር ጎድለሃል ስለሚል የቤተ ክርስቲያኑን መላእክት እንደዛ ስለሚል መላእክት ደግሞ ኃጢአት የሚሰሩ አይደሉም ከሳጥናኤል ኃጢአት ሰርቶ ተጥሏል ከዛ ውጭ ያሉት መላእክት ቅዱሳን ናቸው ስለዚህ ከዛ የተነሳ ሰዎች ናቸው የሚለው ወደዛ ነው የምንሄደው ስለዚህ የሰባቱ አብያተ ክርስቲያናት መላእክት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል ሰባቱ መቅረዞች ቀደም ብለናል የሰባቱ አብያተ ክርስቲያናት ምሳሌ ናቸው ሰባቱ መቅረዞች የሰባቱ አብያተ ክርስቲያናት ምሳሌ ናቸው ይላል ኢየሱስ ክርስቶስ ጌታ ነው ቤተ ክርስቲያን ነች እቺ የምታበራ ነች ይሄን ብዬ የዛሬውን ክፍል ጨርሳለሁ ስላዳመጣችሁኝ ከኔ ጋር ስለነበራችሁ ተባረኩ እግዚአብሔር ስላስተማረን መንፈስ ቅዱስ ስላስተማረን ቃሉ ስለገለጠልን
እኛ የማንረባ ባሪያዎች ሆነን ሳለን እኛ ይሄ ሁሉ የሚገባን ሆኖ ሳይሆን ራሱ ግን በመረቱና በቸርነቱ ይሄን ስለሰጠን ቃሉን ስለሰጠን ራእይ መጽሐፍን ስለሰጠን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስሙ ይባረክ። ተባረኩልኝ። እወዳችኋለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ ጨርሻለሁ። እግዚአብሔር አምላክ ጸጋውን ያብዛል። አንድ ሶስት ጥያቄ ተነሷለሁ። ይሰማል። እሺ፣ የመጀመሪያው ጥያቄ ዮሴፍ ነገድ የተባለው ማን ነው? ራእይ ላይ ያለው የኤፍሬም ነገድ ካልሆነ የሚለው የመጀመሪያው ጥያቄ ነው። ዮሴፍ የዮሴፍ ነገድ የተባለው ማን ነው? ራእይ ላይ ያለው የኤፍሬም ነገድ ካልሆነ። ሁለተኛው ጥያቄ የሚታተሙት በመጨረሻው ዘመን በምድር ላይ የሚቀሩት የእስራኤል ነገድ ብቻ ናቸው ወይ? የሚታተሙት በመጨረሻው ዘመን በምድር የሚቀሩት የእስራኤል ነገድ ብቻ ናቸው ወይ? ሶስተኛው ጥያቄ የገዛ ወገኖቹ አልተቀበሉትም፣ ለምንድን ነው ያልተቀበሉበት ምክንያት ምን ነበረ? የሚል እነዚህ ሶስት ጥያቄዎች ቀርበውልሃል። መልካም፣ ጥሩ። በጣም መጀመሪያ ስለ ኤፍሬም ምንድን ነው የእስራኤል 12ቱ ነገዶች፣ ከ12ቱ ነገዶች ዮሴፍ አንደኛው ልጅ ነው። ከመጨረሻው ሁለተኛው ልጅ ከቢንያም በፊት ዮሴፍ ነው። ዮሴፍን ታውቁታላችሁ። ከያዕቆብ ልጆች ነው፣ ከ12ቱ ልጆች ነው። እግዚአብሔር ለዮሴፍ በዮሴፍ ፋንታ ሁለቱ ልጆቹን የ12ቱ ነገዶች ውስጥ አስገባ። በዮሴፍ ምትክ ማለት ነው። 12ቱ ከገቡ በኋላ ይሄን አንዴ ስማቸውን ሩበን የመጀመሪያው በኩር ነበር። ሩበን ይወጣና ሊቫይ ደግሞ ሌዊ ማለት ነው። ሌዊ ካህን ስለሆነ አይቆጠርም። በዚህ በነገዶቹ ውስጥ 12ኛ ነው፣ ግን በተለይ ርስት በመካፈል ላይ አይካፈል ስለነበረ ሩበንና ሌዊ ይወጡና ስንት ይቀራል? 10 ይቀራል። 10ሩ ሲቀሩ በ10ሩ ደግሞ ማን አለ? ዮሴፍ አለ። በዮሴፍ ግን ምን እንዲካተት አደረገ እግዚአብሔር? ምን እንዲካተት አደረገው? እንግዲህ ይሄን የምናገኘው በዘፍጥረት በዘጸአት ዘሌዋውያን በዘሁልቁ ላይ ማን እንዲካተት ተደረገ? ማን ነው የዮሴፍ ሁለቱ ልጆች ምናሴና ኤፍሬም ናቸው። ምናሴና ኤፍሬም ከተካተቱ በኋላ አሁን ኤፍሬም በኃጢአት አስቸገርከኝ ይላል እግዚአብሔር። ኤፍሬምን በኃጢአቱ በተለይ ደግሞ በጣዖት አምልኮ ኤፍሬም አስቸገረ። አንደኛ ኤፍሬም ወጣ ማለት ነው፣ በራእይ ላይ ያለው ማለት ነው፣ ምዕራፍ 7 ላይ። ሌላኛው ደግሞ ማን ነው የወጣው? ምናሴ አለ። ከዛ ማን ነው ሌላኛው የወጣው? ሩበን የመጀመሪያው። ሩበን ለምን ወጣ? እንደው ሲጀምር ምን ይላል? ከእስራኤል ነገዶች ሁሉ የታተሙት 144 ሺህ ነበሩ። ከይሁዳ ነገድ ከሮቤል ነገድ ከጋድ እያለ ይሄዳል። ለምንድን ነው መጀመሪያ ላይ ያለው የወጣው ሲባል እርሱ የአባቱን አልጋ የአባቱን ሚስት በአንድ ወቅት ያበላሸ ነው የደፈረ ነው ተብሎ በዛ ምክንያት አንደኛው ነው የወጣው። ስለዚህ ዮሴፍ ደግሞ ገባ 12 ሆኖ ማለት ነው። ቅድም እንዳልኳችሁ ግን 12ቱ ነኝ የሆነው እያለ ዮሴፍ ኤፍሬምና ማናቸው የወጡት? ኤፍሬምና ዳን ናቸው የወጡት። ኤፍሬምና ዳን ወጡ። ሌሎቹ ግን ሌዊም ገባ፣ ሌሎቹ ሁሉም ገቡ። ዮሴፍ ደግሞ ገባ እንደገና። ምናሴ ልጁ ማን ልጁ ገባ። አሁን ይሄ ከሚታተሙት የመከራውን ሰዓት ከሚያልፉት ነው። በመጨረሻው ግን በኪንግደሙ በመጨረሻው በሚታትመው በሚገቡት ግን በተለይ ራእይ 21 ላይ ነው ያሉት።
12ቱ ነገዶች ራሳቸው አሉ ይላሉ። የመጀመሪያዎቹ ኦሪጅናሎች አሉ። ስለዚህ በዛ ነው የምናየው። 144000 የታተሙት 144000 የታተሙት 144000 የታተሙት ወደ የት ነው የሚገቡት ብትሉ ወደ 1000 አመት ኪንግደም ነው የሚገቡት። ነገር ግን 144000 ብቻ አይደለም የሚገቡት። 144000 ብቻ አይደለም የሚገቡት። በ144000 በሚታተሙበት ጊዜ እንግዲህ ቤተክርስቲያን ምን ሆናለች? በዚህ ሰዓት ቤተክርስቲያን ተነጥቃለች። ትክክለኛ አማኞች ሄደዋል። ነገር ግን በአለም ላይ ያሉ ሁሉ በአለም ላይ በስምዖን ነው የወጣው። ከስራ የመጀመሪያ አንደኛው ይሁዳ፣ ሮቤል፣ ጋድ አሉ፣ አሴር አለ፣ ንፍታሌም አለ፣ ምናሴ አለ። እዚህ ላይ እያነበብኩ ነው። ሩበን አልወጣም። ልክ ነው፣ ሩበን አልወጣም። ይቅርታ፣ ሩበን አልወጣም። ሮቤል፣ ሮቤል አለ። አዎ፣ ይሁዳ፣ ሮቤል አሉ። ዳን ነው የወጣው። ዳን ነው የወጣው። ለምንድን ነው ዳንና ኤፍሬም የወጡት? ዳንና ኤፍሬም ከጣዖት በቀጥታ ከጣዖት ጋር የጣዖት አምላኪ ስለነበሩና እግዚአብሔር በዛ ስለተቆጣ ነው። ግን እዚህ ቦታ ላይ አልተጻፈልንም። እሱን ነው ቅድምም ስጀምር የተናገርኩት። ይሄን ያልነው ለምንድን ነው? በመጨረሻው ጊዜ ሕዝቅኤል 48 ላይ በትክክል ተጠቅሰው እናገኛለን። እንደገና ደግሞ የእግዚአብሔር ጽድቅ በመጨረሻ ላይ የእስራኤል ብዙ ናቸው የሚድኑት፣ እስራኤል ሁሉ ይድናል ይላል። በዛ ምክንያት የሚታተሙት 144000 ለወንጌል አገልግሎት ነው ይላሉ። 144000 ወደ አዲሱ መንግስት ከሰባት ዓመት በኋላ ስላለው ሰባት ማለት ከዛሬ ሳይሆን ቤተክርስቲያን ከሄደችበት በኋላ ጀምሮ ባለው ሰባት ዓመት ልክ ስድስተኛው ማህተም ሲፈታ ራእይ 6 ላይ የምናገኘው ምን ይላል? ልክ ከዛ በኋላ ቆዩ ይላል። ቆዩ አንድ ጊዜ፣ ሰባተኛው ማህተም ከመፈታቱ በፊት ቆዩ አንድ ጊዜ እነኚህ ይታተሙ ይሉና 144000 ይታተማሉ። 144000 ወደ አዲሱ ኪንግደም ይገባሉ። እነሱ ብቻ አይደለም የሚገቡት፣ ሌሎች እስራኤላውያንም ብዙ እስራኤላውያን እነኚህ ወንጌል የሚሰብኩላቸው ብዙዎቹ ይገባሉ። ያን ጊዜ ይላል፣ ያን ጊዜ ዘካርያስ 14 እና 15 ላይ በጣም ብዙ እስራኤላውያን መሲሁን ኢየሱስን ይቀበላሉ፣ በወንጌል ያምናሉ። ሌላው ቀርቶ ከሰማይ መልአክ ይመጣና ወንጌል ይሰብካል አይደለ? ያ ወንጌል የሚሰብከው መልአክ እንግዲህ ወንጌል በመልአክ ሲሰበክ አስቡት። ወንጌል በመልአክ ተሰበከ፣ በአንድ መልአክ ተሰበከ ማለት ከአንድ ቦታ ወደ አንድ ቦታ እየበረረ የእግዚአብሔርን ወንጌል ይናገራል ማለት ነው። በታላቅ ድምፅ ይሰማል ማለት ነው። ወንጌል በፍጥረት ዓለም ሁሉ ይሰማል። በዛ ሰዓት ምንም እንኳን ሐሰተኛው ክርስቶስ የሚነሳበት አስፈሪና አስጨናቂ የዋይታ ጊዜ ቢሆንም ብዙዎቹ ይድናሉ። ግን በመከራ ይድናሉ፣ አንገታቸውን እየተቆረጡ ይድናሉ። ለሐሰተኛው ምልክት ለ666 አንሰግድም ይላሉ። በዛ ብዙ እስራኤላውያን ይድናሉ ማለት ነው። ይሄን 144000 ሲባል 144000 ብቻ አይደሉም፣ ብዙ እስራኤላውያን አሉ በዛ ሰዓት። በዚህ ሰዓት ግን ምን ይላሉ? ለካ የሰቀል ነው መሲሁን ነው ብለው መሲሁን የሚቀበሉበት ጊዜ ይሆናል ማለት ነው። ለምንድን ነው ይሄን የምንለው? በአዲሱ መንግስት እንደገና አሁንም በሺው ዓመት መንግስት ክርስቶስ ሐሰተኛውን መሲህ ካጠፋ በኋላ የሚመሰረተው አዲስ መንግስት ላይ በምድር ላይ የነበሩ ብዙ እስራኤላውያን ወደዛ መንግስት ይገባሉ። በምድር ላይ የነበሩ ብዙ አሕዛብ የሚባሉ ብዙ በክርስቶስ የማያምኑ የነበሩ ምን ይሆናሉ? አሁንም በዚህ መከራ እያለፉ እየሞቱም ቢሆን እያመኑ ወዴት ይገባሉ? ወደ አዲሱ መንግስት ይገባሉ። የሞቱትን ደግሞ ክርስቶስ ምን ያደርጋቸዋል? ያስነሳቸዋል። አምነው የሞቱትንም ያስነሳቸዋል። ሳይሞቱ ደግሞ የሚገቡ በአካል የሚገቡ አሉ። ከዛ በኋላ ይሄ ሌላ ቀን እንግዲህ ወይ ደግሞ እንመጣበታለን። በአንድ ሺው ዓመት እናንተ ይላል አስቀድመው በመነጠቅ የሄዱት ከኛ በፊት በዚህ ሰዓት የሞቱትና አስቀድመው በሰማይ ያሉት ከጌታ ጋር ያሉት በደመና ላይ ያሉት በበጉ እራት ይታደማሉ። በዛ ቦታ ሽልማት፣ የክብር አክሊል፣ የደስታ አክሊል፣ የማይጠፋ አክሊል እየተባለ ይሰጣሉ። በዛ ሰዓት ይሄ ሰዓት ስንት ዓመት ነው? ሰባት ዓመት ነው። በዚህ ሰባት ዓመት ከጌታ ጋር ነን። ቤተክርስቲያን ይሄን ነው
ይሄ ነው መጽሐፍ ቅዱስ የሚደግፈን ማለት ነው። በዚህ ሰዓት በመድር ላይ ወንጌል ይሰበካል። ብዙ ሰዎች ያልተነጠቁ ሰዎች ብዙ ሰዎች በመከራ ይሁን እንጂ ይድናሉ። በጥቁጥራቸው ብዙ ናቸው የሚሞቱ አሉ ብዙ። ከዛስ ምን ይሆናል? ወደ አዲሱ መንግስት ሳይሞቱ የሚገቡ አሉ አምነው። እስራኤል በተለይ ራይ ምዕራፍ 12 ላይ እናገኛለን እንዴት እንደምትጠበቅ እስራኤል። ከዛ በኋላ በሐሰተኛው ነቢይ በምዕራፍ 19 ላይ ይያዛል ይታሰራል። ከዛ በኋላ በምዕራፍ 20 ላይ ሰይጣን ይታሰራል። ምዕራፍ 20 ላይ ኢየሱስ ክርስቶስ መንግስቱን በኢየሩሳሌም ላይ ያደርጋል። በደብረ ታቦር ተራራ ላይ ይመጣል ይላል በዘካርያስ ላይ ሲናገር። ከዛ በኋላ ምን ይሆናል? መንግስቱ ትገዛለች ለአንድ ሺህ ዓመት። በመጨረሻው በአንድ ሺህ መጨረሻ ዓመት ለአጭር ጊዜ ሰይጣን ይፈታል። ሰዎችን ለማሳት ያስታል። ምክንያቱም በምድር ላይ ገና እንደኛ ያልሆኑ በሰማይ ያልነበሩ ወይ ደግሞ ሞተው ያልተነሱ ምን ይሆናሉ? በዛ ሰዓት የሚወልዷቸው ልጆች አሉ ማለት ነው። እኛ አናገባም አንወልድም ይላል። ነገር ግን በዛ ሰዓት ግን ሳይሞቱ የሚገቡት ጠብቆ የሚያስገባቸው ግን እነሱ ያገባሉ፣ ይወልዳሉ። የሚወልዷቸው ልጆች ረዥም እድሜ ይኖራሉ። በዛ መከራ የለም፣ በዛ እንባ የለም፣ በዛ ሀዘን የለም፣ በዛ ቦታ ይሄ በምድር ላይ የሚታየው መከራ የለም። ስለዚህ እነኚህ 144 ሺው ከነኚህ ከ12ቱ ነገድ የሚለው እዚህ ላይ ሲናገር ከእስራኤል ነገዶች ሁሉ ነው የሚለው። የእግዚአብሔር የራሱ አሰራር ይኖረዋል። ነገር ግን ለምንድን ነው ብለን እኛ ስንጠይቅ ግን ለምንድን ነው ያልገቡት ያልገባው ዳን ስንል በዚህ ምክንያት ይሆናል፣ በኃጢአቱ ምክንያት። ነገር ግን በመጨረሻው ስለምን ስሙ ተጻፈ? ራእይ 21 ላይ ስሙ የአስራ ሁለቱ በሮች ስም አንደኛው በአስራ ሁለቱ ነገድ ነው ይላል። ከአስራ ሁለቱ ነገድ እዚህ አስራ ሁለት ነገድ የሚለውን ሲያመሳክሩ እንዳልኳችሁ በሕዝቅኤል 48 ላይ ምንድን ነው እነኚህ በከተማይቱ በሮች ነበሩ ይላል። በሮቹ በአስራ ሁለቱ የያዕቆብ ልጆች የእስራኤል ልጆች ስም ተሰይማለች። እንግዲህ እዛ ላይ ዳን አለ ይባላል። ለምንድን ነው እንደዛ የሆነው? እግዚአብሔር በሰጠው ቃል ኪዳን በሰጠው ተስፋ ቃል በራሱ ጽድቅ ስለሆነ ሰውን ሁሉ የሚያድነው በክርስቶስ እነሱም ይጠቃልላሉ። ሲድን ዳንን ለይቶ የዳን በቃ ሲኦል አይገቡም። የዳን ተለይተው ሁሉም እስራኤል በነገራችን ላይ የሚያምነው ሁሉ ኢየሱስን መቀበል አለበት። ለዛ ነው አንድ ጥያቄ ያልተመለሰ አለ። እንግዲህ ሁሉ አንደኛው ያልተመለሰው ጥያቄ ያልመለስኩት ጥያቄ ምንድን ነው? የገዛ ወገኖቹ ያልተቀበሉትም ይላል። የገዛ ወገኖቹ ያልተቀበሉት በዋናነት በአንድ ምክንያት ነው። ይሄ ምክንያት ምንድን ነው ሲባል ጌታ ኢየሱስ ሲመጣ በትንቢት መጽሐፍ ላይ ተነግሯል። ግን የተነገረው ንጉስ ነው የተነገረው። የተጻፈው መንግስቱ ለዘላለም የጸናች ነች። ከሱ በፊት የነበሩትን ያንበረክካል፣ እስራኤልን ይታደጋል። እስራኤል በመከራ ነው የኖረችው። በዚህ ሰዓት ጌታ ኢየሱስ በመጣበት ሰዓት በሮም አገዛዝ ተይዘዋል። አይገርማችሁም? በነ ሄሮድስ በነ ቄሳር በሮም አገዛዝ በኖሚ ተይዘዋል አይደለ? እነሱ የሚፈልጉት ጌታ ኢየሱስን የፈለጉት ምንድን ነው? ቶሎ ብሎ ያን መንግስት እንዲመሰረት ነው። አሁን በአንድ ሺህ ዓመት የሚመሰረተውን መንግስት ቶሎ መስረትልን ያሉት። ከዛ ሲያዩት ይህን መንግስት ሊመሰረት አልቻለም። እኛ የተማመንነው መሲህ አዲሱን መንግስት ይዞ የሚመጣ ነው አሉ እና ተላለፉ። አንዳንድ ሰዎች ብዙ ምንድን ነው በመካከል ቤተክርስቲያን በትንቢት መጽሐፍቶች ምስጢር ሆና ተቀምጣ ነበር። ስለዚህ ቤተክርስቲያንን አላዩም እነሱ። ጌታ ኢየሱስ ክርስቶስ ዝቅ ብሎ የእግዚአብሔር በግ ሆኖ ዝቅ ብሎ እንደሚመጣ አላስተዋሉ። ስለዚህ ምን አሉ? ይሄ የእግዚአብሔር ልጅ መሲሁ ሊሆን አይችልም አሉ። ከዛ በኋላ ምን አደረጉ? መሲሁን በሐዋርያ ሥራ ምዕራፍ 2 ላይ ሲናገር ጴጥሮስ ሲናገር ይዛችሁ ገደላችሁት ይላል። የህይወትን ራስ ገደላችሁት ይላል። በኋላ ላይ ደግሞ እስጢፋኖስም ስለዚህ ይናገራል። እናንተ ግን ሰቀላችሁት፣ የሰቀላችሁት ግን መሲህ አዳኝ ነው ይላል። ስለዚህ የተላለፉት ስለተላለፉ ነው። ግን ጌታ ላስተዋለው ሰው ግን ጌታ መንግስቱን የሚመልስበት ቀን አለው። እነሱ ግን ሪጀክት አረጉት፣ አልተቀበሉትም። ሪጀክት አደረጉት። ስለዚህ የገዛ ወገኖቹ አልተቀበሉትም ይላል። ለዛ ነው ያልተቀበሉበት ምክንያት በዋናነት ለዚህ። ለምንድን ነው የሚቀበሉት ሲባል የሚቀበሉት ልክ አንደኛ ሐሰተኛው ነቢይ ሐሰተኛው ክርስቶስ ሲነሳ ሐሰት መሆኑን ይረዳሉ።
ሐሰት መሆኑን ውሸት መሆኑን ሲረዱ በተቀደሰው ስፍራ ላይ ቆሞ የራሱን ምስል ሲያቆም ዳንኤል ላይ ተነግሯል። ይሄ ያን ሲያዩ ምን ይላሉ? ያን ጊዜ ይጸጸቱና ከሐሰተኛው ላይ ያመልጣሉ። ክርስቶስ እነሱን ይታደጋቸዋል። በራእይ ምዕራፍ 12 ላይ ስለነሱ ይነገራል። ከዛም ብዙዎቹን ያድናል። እስራኤል ተስፋ አላት። እስራኤል ትድናለች። ለኛም መጨረሻ ላይ ዋና ከተማችን ኢየሩሳሌም ነው የሚሆነው። አሁን ደግሞ የሚድኑ እስራኤላውያን አሉ። በዚህም ሰዓት የሚድኑ የዳኑ ብዙ አይሁድ አሉ። አሁንም ነገር ግን በሙላት ግን የአሕዛብ ሙላት እንደሚሆነው የእስራኤል ደግሞ ሙላት ይሆናል። ያን በሮሜ ምዕራፍ 9 11 ላይ እናገኘዋለን። በዚህ የተናገሩት ላይ አንዳንዶችን ነገር አብራርቼ ይሆናል። ያላብራራኋቸው ካሉ እንግዲህ ተመልሰን እንመጣበታለን። ተባረኩ። እግዚአብሔር አምላክ ጸጋውን ያብዛልህ። ነገም ስለምንቀጥል ዛሬ በዚህ ብንጨርስ በቂ ይመስለኛል። ከሚገባው በላይ ሰዓት ተጠቅመናል። ጥያቄዎቻችሁንም አሁንም በድጋሚ እንደምንለው የጥያቄ የፈጠረባችሁ ነገር ካለ ነገም በተመሳሳይ ሰዓት ስለምንገባ ከዚህ ከአንድ ሰዓት ከአርባ ደቂቃ ቀደም ብለን የገባ ነው። አንድ ሰዓት ከአርባ አሁን የተቀመጥ ነው። ስለዚህ ጥያቄዎቻችሁን ኮመንት ላይ መጻፍ ትችላላችሁ፣ ኢንቦክስ የምታረጉኝ ትችላላችሁ። እግዚአብሔር በረዳውና በገለጠለት እውነት እግዚአብሔርን እውነት እንነጋገራለን። ያልገባን ነገር ካለ ክሊል አድርጎ ስለሚያልፈው ምንም ጥያቄዎቻችሁን ይዛችሁ አትሄዱ አትውጡ ላለሁኝ። ከተጠቀማችሁበትና ከተማራችሁበት ሌሎች ሰዎች እንዲደርስ ሼር አድርጉት። ጸጋ ይብዛላችሁ። በዚሁ መስመር ላይ ያላችሁ ሰዎች ጌታ ኢየሱስ ክርስቶስን ወደዚህ መንግስት መግባት ፈልጋለሁኝ፣ ሲመጣ ዋይ ዋይ ከሚሉት ወገን ሳይሆን አይኔ እያየው ወደ እሱ እቅፍ መግባት ወደ መንግስቱ መግባት ፈልጋለሁ የምትሉ ሰዎች ካላችሁ አግኙን። አሁንም ካላችሁ ልንጸልላችሁ እንወዳለን። ይህንን ትምህርት ተምረን ብቻ ልንወጣ ሳይሆን የሚመጣ ጌታ እመጣለሁ ያለው ጌታ በእርግጥም ይመጣል። ስለዚህ ማራናታ ብለን የምንጠብቅበትን ጌታ እንድንጠብቀው አሁን ነው ህይወታችንን ማዘጋጀት ያለብን። ስለዚህ ለሱ ህይወቴን እሰጣለሁኝ፣ ለሱ ህይወቴን ማስረከብ ፈልጋለሁ፣ የሱ አምላኬ እንዲሆን ፈልጋለሁ የምትሉ ሰዎች ካላችሁ ጌታ ኢየሱስን ልቀበል ፈልጋለሁ ቁጥር አንድን ጻፉልን። ወደኋላም የተመለሳችሁ ካላችሁ ዘመኑ ፍጻሜ ላይ የመጨረሻው ዘመን ላይ ነው ያለ ነው። ጌታ ኢየሱስ ከመምጣቱ በፊት ወደ እሱ መንግስት መግባት ፈልጋለሁ ደክም ያለው በህይወት የምትሉ ካላችሁ ሁለት ቁጥርን ጻፉልን። ለእናንተ ልንጸልይላችሁ እንፈልጋለን። እኛ ብቻ ተምረን እንድንወጣ ሳይሆን ይህንን እውነት ያልገባቸው ሰዎች ተረድተውና አውቀውት ወደ እሱ መንግስት እንዲመጡም ስለምንሻ ነው። ጊዜ ተርፎን አይደለም። ዶክተር በብዙ ቦታ ስራ ያለው ሰው ነው። ሁላችንም ስራ ያለን ሰዎች ነን እና ግን ጊዜያችንን ሰጥተን እንደዚህ የምንማረው በእግዚአብሔር ቃል ውስጥ ራሳችንን አይተን ወደ መንግስቱ ለመግባት ማስተካከል የሚገባን እያስተካከልን ርቀን ካለን ከመንግስቱ ወደ መንግስቱ እንድንቀርብ የሚሰጡ ትምህርቶች ናቸው እና እባካችሁም ልባችሁን ደንዳና አታድርጉት። ለዚህ ጌታ ራሳችሁን ስጡ እንላለን። ከሌላችሁም ሌሎችን ወገኖችም እንዲገቡ በተለይም ደግሞ ጌታ ኢየሱስ ክርስቶስን ያላመኑ ሰዎች እንዲገቡ እርዷቸው። ጸጋ ይብዛልን ለሁላችንም። ነገ በተመሳሳይ ሰዓት እንገናኛለን። ጌታ ይረዳናል። አዎ፣ ጥያቄ ነገ ጥያቄ መጠየቅ ይቻላል ወይ? አዎ ይቻላል፣ ነፃ ነው፣ መጠየቅ ትችላላችሁ። የእግዚአብሔር ጸጋ ከሁላችን ጋር አይሁን። ቴንኪዩ እንላለን። ሌላ የምትላቸው ነገር አለ? ተባረኩ። እንግዲህ ይሄ አብረን የምንማርበት እግዚአብሔር ነው አስተማሪው፣ እሱን እንድታውቁ ነው አንደኛው ማሳሰቢያ። እኔ ራእይ መጀመሪያ ማንበብ ስጀምር ያመንኩት አንድ ሶስት ላይ ያለውን ነው። ይሄን መጽሐፍ የሚያነብ ብፁ ነው የሚለው ነው። ይሄን ቃል የሚያነብ የመምጣቱን ነገር የሚጠብቅ ብፁ ነው የሚለውን ስለሆነ እኔ ከእናንተ በቃ ልቄ በጣም ብዙ ነገር አውቄ አይደለም። እኔ እንደናንተ ወንድማችሁ በማንበብ ብቻ የጌታን ቃል ታምኜ ፌዝፉል ሆኜ በማንበብ ነው እንጂ ከዛ የተነሳ አብረን ነው የምንማረው። የሚያስተምረው መንፈስ ቅዱስ ነው። ተባረኩ። መልካም እንግዲህ ነገ እንገናኛለን እንደ ጌታ ፈቃድ። ቴንክ ዩ ቻው።